ሰላም ጤና ፍቅር ለእናንተ ይሁን ውድ ቤተሰቦች ጸጋ አብራር ነኝ ይሄ የኔ የዩቲዩብ ቻናል ነው መሰል ጥበብ ነክ ስራዎች ካሻችሁ ቻናሌን ሰብስክራይብ ካደረጋችሁ በኋላ ከጎን ያለችውን የደወል ምልክት ተጭኖ በማጥቆር ኦል ምትሏን ጨምረው መርጦ ያጠቁሩ ዘንድ ጋብዛለሁ ሰላም ጤና ፍቅር ለእናንተ ይሁን ውድ በመላው ዓለም የምትገኙ ታዳሚያን ጸጋ አብራር ነኝ ከዚህ ቀደም ደራሲና ጻፊ ወንድማገኝ ለማ ከአመታት በፊት በእውነተኛ ታሪክ ላይ ያስመስረቶ ወደኛ ያደረሰውን ያው ባለ ታሪኩን አግኝቶ አውርቶ ማለት ነው እንግዲህ እንዳደረሰን ጽሁፍ ሆነ 13 አመት በላዳ ውስጥ የተሰኘ የስነ ጽሁፍ ስራ በእንጥልጥል የቀረውን ታሪክ ወደናንተ ከዚህ ቀደም አድርሼ ነበር ያው ችሎታውና ተሰጥኦ ያላችሁ ተሳተፉበት ዘንድ ወደናንተ የቀረበ ነው እንድትሞሉት ታሪኩን እንድጨርሱት ማለት ነው አሚራ ጁነዲን የተሰኘች ቤተሰቤ ከሪያድ በጥሩ ሁኔታ ተሳትፋበት ያው የ500 ብር ካርድ ተሽላሚ ሆናለች በዚህ አጋጣሚ ያው ምንም ሽልማቱ ያን ያህል እንትኑ የሚያነጋግሩ ነው ሲሆን ዋናው ነገር ጥበብና ፍላጎት ላላቸው ያው የነፍስ እርካታ ነው እናንተም እንግዲህ አስተያየት ተሰጡበታላችሁ ከዚህ ቀደም ያው በክፍል 1 ታሪኩን የታደማችሁ እስከ 40 ምናምን ደቂቃ ያህል አሳልፋችሁ ማድመጥ ትችላላችሁ ታሪኩ አሁንም በጭንቅላታችሁ ያለ የመጀመሪያውን ክፍል ያላገኛችሁና ምናልባት ደግሞ ያለፈው ክፍል ታሪክ የተዘነጋችሁ ካላችሁ ወይም ለማድመጥ ደግሞ ድጋሚ የምትፈልጉ ካሻችሁ ወይም ማጠቃለያ ታሪኩን አውሮ ለማግኘት ሙሉ ለሙሉ ታሪኩን ከመጀመሪያው ለማድመጥ ካሻችሁ ያው ሙሉ ታሪኩን በዚህ ቪዲዮ ታገኙታላችሁ ከወንድማገኝ ቀጥሎ አሚራ ጁነዲን የሞላችበትን አያይዤ አቀርባለሁ መልካም ቆይታ የአሚራ ጁነዲን ማህል ላይ ሊገባ ሲል ወደናንተ መጥቻ አስተዋውሳችኋለሁ ከኮከበ ጽባ አብሮኝ የተማረውን የዳኒ ሹሩቤን ታሪክ ልጽፈው የዋለበት እየዋልኩ አንዳንዴም አብሬው እያደርኩ ቀጥተኛ ባልሆነ መንገድ ኢንተርቪው እያደረኩት ሳለ ሳላስበው ያን ቀን እኔ ታናሽ ወንድሜና እህቴ ብቻ የምንኖርበትን የቀበሌ ቤት አፍርሼ ከዚህ ሰፈር ቦዘኔዎች ጋር ጭቃ ስመርጉዬ ደክሞኝ አልጋ አልባው ፍራሼ ላይ ለጥብዬ ነበር። ቅንዝር የቤት መጣች፣ እያቻኮልሽ ቀሰቀሰችኝ። እያዛጋውና እየተንጠራራው ከእንቅልፌ ባንኜ አይኖቼን ስገልጣቸው ከፊት ለፊት የተቀመጠችው እሷ መሆኗን ሲያውቅ እንቅልፌና ድካሜ እንደ ዩዜን ቦልት በአስር ሰከንድ ውስጥ ከሰውነቴ ላይ ብን ብለው ጠፉ። ግማሽ ጸጉሯን ተላጭታ የተቀረውን በርገንዲን ቀለም ተቀብተዋለች። ዛሬም ለሰው ግድ ሳይኖራት በራሷ ዓለም ውስጥ ነው የምትኖረው። ዛሬ እንዴት መጣሽ ባክሽ? ናፈኩሽ እንዴ? አልኳት። አንተ ደግሞ ምን የሚናፈቅ ነገር አለ? ከርባና ቢስ ድርሰቶች ከአዝግነት በስተቀር እና እንዴት መጣሽ? ትናንት ከነቤዛ ጋር ነበር ያደርኩት። ቤዛ ጓደኛዋ ናት። እናል ቤዚ ድንገት ስለአንተ አንስታ ስለምትጽፋቸው ነገሮች እያወራችኝ ሳለ እነሱ ግቢ ውስጥ ለ13 አመታት ያህል ላዳ ውስጥ ስለሚኖረው ሰውዬ ታሪክ ትንሽ ነግራኝ ለምን ነግረሽው አይጽፈውም አለችኝ። እኔም ታሪኩ ስለመሰጠኝ ሰውየውን አንድዬ ስለሚግባባው አንድዬ ማለት ያው የቤዛ ባል በሱ በኩል አግኝተኸው አውርታችሁ ብትጽፈው የሚጠቅም ስለመሰለኝ ነው። አንዳንዴ ለካ ሰይጣንም ደግ ይሆናል። ድሮውንስ መልአክ አልነበረም እንዴ? መቼም ሙሉ በሙሉ ክፉ አይሆን። የቀረችውን እንጥፍጣፊ ደግነት ልክ እንደዛሬው ሸነጥስ ያደርገው ሳይጠቀምባት አይቀርም ብላኝ ስለሰውየው ቤዛ የነገረቻትን ተባራሪ ወሬዎች ነገረችኝ። ቤዛ ከአንድዬ ጋር እናቱ ቤት ቄራ እየኖሩ ለሱ ለስራ እንዲቀርበው አሁን ያሉበት መገናኛ ተከራይተው መኖር ከጀመሩ ገና አንድ ወራቸው ነው። ቅንዝርዬ ስለሰውዬ የነገረችኝ ብጭቅጫቂ ታሪኮችን ለመጻፍ የሚነሽጡ ስለነበሩ የጓደኛዬ ዳኒ ሹሩቤን ታሪክ ለጊዜው ገታ አድርጌው ቦታውን እንድታሳየኝ ተያይዘን ወደ መገናኛ ከነፍን። ውበት ህንጻ ጋር ስንደርስ ከጥቂት አመታቶች በፊት ያው የመገናኛ መመኪያ ፎቅ ነበር። ከታክሲ ወርደን በቤቴሌም ፕላዛ ጀርባ ባለው የውስጥ ለውስጥ መንገድ በሰንላይት አድቨርታይዚንግ ጋር ወይንም የመንገድ ትራንስፖርት መግቢያ ባለበት ሄደን በገባኦን ሆቴል ውስጥ እንደገባን ቤዛ የተከራየችበት ግቢ ውስጥ ደረሰ። ድሮ ቤቴሌም ፕላዛ ከመሰራቱ ከአመታት በፊት እኔና ዘሩኝ ከቤቴሌም ኬክ ቤት ጎን ካለው የህፃናት ልብስና ጫማ መሸጫ ሱቅ በር ላይ የሚጣሉትን ለማገዶ የሚሆኑ ካርቶኖች ለቅመን በዚያው መንገድ ላይ ስናልፍ ድልድዩ አጠገብ ካለው ቤት ውስጥ ሁለት ዝሆን ዝሆን የሚያካክሉ ውሾች ስለነበሩ በላብ ተዘፍቀን ነበር የምናሳልፈው። ዘሩን እንኳን ያለ እናት ያለ አባት ያሳደገችኝ ሾላ ላይ ተፍጨርጭሮ ዛሬ ሰው ሆኗል። አንዳንዴ ሳገኘው ድሮ ጌራ ቪዲዮ ቤት ስንገባ እንዘፍነው የነበረውን ዘፈን ግጥሙን ቀይሮ እንዲለኛል።
ሁሉ አልፎለት ጃጓር ሲነዳ ወንዴ ብቻ የቺስታራዳ እንደው ምን አይነትን ከፊውን ቁፍጥርኝ በሚካኤል የዲደርሰል ተባልኩ የደድ ማስጫለል ልጅ ጥበብ ጥበብ የኪሴን ሸረሪት አደረበት ይወላችሁ ዋሌት በገንዘብ ረሃብ አዛጋ አላችኋለሁ በዚህ ተከራይችበት ቀይ ብረት በር ግቢ ውስጥ 6 አባወሮች ይኖራሉ ከተከራዮቹ ውጪ 2 በግቢ ውስጥ ሌላ ሚጥጥዬ ግቢ ሰርቷል ስንት በሮች አልፎ ይሁን መኝታ ቤታቸውን የሚገቡት ይሄን ያህል ድንጋይ ከመረው ራሳቸውን ያጠሩት የሚበሉትን እንዳናይባቸው ነው ወይስ የበር ብዛት ከምት የሚያስጠል መስሏቸው አጅሬ ሞት እንደሆነ የሁሉ የተዘጉ በሮች ቆልፎ አለው ከንቱ ድካም ነው ባካችሁ ታዲያ ካንደኛው ሚጥጥ ግቢ በር 5 ሜትር ፈንጠር ብሎ ጎማዋ ተንፈስ ብሎ በቸርኪዎቹ አብርታት ቆመች ጣራዋ ላይ አረምና ሳሬ በቀለባት ኮፈኗ ላይ በቀዩ የስኳር ማዳበር የታጠበ አተር ሽሮ የተሰጣባት ለመኗ እንደ ኢትዮጵያ በቀማኞች ተቦጥቦጦ ሳትንቀሳቀስ በቆማ ለአመታት ማንቀላፋቷን ማዲያታ ሙሰማያዊ ቦዲዋ ያሳብቀባታል ውስጧ በመሮያ በኩል ያለው አሮጌ ወንበሯ ብቻ ነው የቀረው ይቺ ሀገርስ ከቤተ መንግስቱ ወንበሩጪ ምን የቀራት ነገር ነበር መስቶቶቿ በሙሉ ባባራ ስለተሸፈኑ ውስጧ ጥርት ብሎ አይታይም ሰውየው 13 አመት ሙሉ እዚች አሮጌ ላዳ ውስጥ መኖሩን ከሰማው በላይ አስደንቆኝ እናም ኮንሽየሶኝ ወደ ላዳዋ እየተጠጋው ሳለም ቅንዝርዬ ኳላ ይሆና ወንዴ ብላጮዋ ስትጠራኝ እርምጃዬን በቃላቶቿ ገታቻቸው ምን ሆንሽ እንዴ ያማሃል እንዴ ላዳዋ ማለት እኮ መኖሪያ ቤቱ ናት እንዴት ባለቤቱ በሌለበት ሳታስፈቅደው ዘው ብለል ትገፋ ያምራል አሁን እንዴ ስታደርግ ቢያይ ኖሮ ግቢዋን ባንድ ግሯ ነበር የሚያቆማት የሰው ዓለም ውስጥ ዘው ተብሎ አይገባም ዘው ተብሎ ማይወጣም እሺ አድግ እንኳን ስራት ልመድ እንጂ ታዲያ እሷ እኔ ዓለም ውስጥ ለምን ሳታስፈቅደኝ ዘው ብላ ገብታ ዘው ብላ ወጣች የሰው ልጅ የሚያወራውን ሁሉ እንደማይኖረው ቅንዝርዬ ትልቅ ማሳያ ናት ለእንደሱ አይነቱ አቆሎ ታላቁ ይወም ቆነን ሁላችን ቆነን የቋንቋ ፈላስፋ በተግባር መስካሪ ማኝ እንዳይጠፋ ብሎ ይዘፈነው እንደሚቆላኑ እየተንጣጣችብኝ እንዲሁም እየተመናቀረች እጄን ይዛኝ ቤዛ ወደ ተከራየችበት ቤት ገባን ቤዛ ፊቷም ሆዷም ማርግዞ ካንዱ ዓለም ጋር በማላቀው ምክንያት ተጣልተው ሁለቱም በንዴት ጅን እየጠጡና እያጨሱ አገኙአቸው ክብሪት እየተቀባበሉ ሲያጨሱና መለኪያቸው ሲጎድል በየተራ እየተቀዳዱ ሲጠጡ ሳይ በንዴት ሰበብ ሱሳቸውን እያስታገሱ እንደሆነ ገባኝ ሰላም ከተባባለም በኋላ በስንት ጉትጎታ ሁለቱን ስናስታርቃቸው ደግሞም በደስታ ሰበብ ከቀደሙ በባሰ ማጨስና መጠጣታቸውን ቀጠሉ። የስምንት ወር እርጉዞና ለሱሶች ያለመታከት እየሰገደች የሚወለደው ልጅ ጤነኛ ከሆነ ፈጣሪ ታምሮ ያልቀበተም ከማለት ውጪ ዝም ነው ምለው። ከዛላችሁ አንዳንድ ተራ ግን ለኑሮ ጣዕም የሚሰጡ ጨዋታዎችን ከተጫወተም በኋላ ስለሰውየው ጠየቅኩት። አንዴ አሁን ስመጣኮ ላዳ ውስጥ የለም የት ሄዶ ነው? ወደ ስራ ሳይደቀርም ጥቂት ቆይቶ ይመጣል እሺ ካለኝም እንዲያናግርህ ለማድረግ ሞክራለሁ አለኝና ለሱና ለሚስቱ ጅኑን እየቀዳ ቤዛ ቡና ልታፈላ ጉድ ጉድ ይያለች ቅንዝርዬ በ1100 ስልኳ ጌም ትጫወታለች የፈረደበት ስኔክ ባቡን እንዲነጥብ ለመብላት 2 4 6 8 ቁጥሮች ወዲ ወዲ ያደረገች ስታንገላታቸው ተማሮባት ወጥቶ እንዳይነድፋት ብዬ ያሰብኩ ጃጅ አላለሁ ለነገሩ ባብለባብ ይተያያል ካብለ ካብ ሲባል እንጂ ይነዳደፋል ሲባል አልሰማንም ሰውየው ስራ ይሰራል እንዴ ስል ተናገሩ ቅንዝር ይያል ነገርች ምኑን 4 ኪሎ ሰብላ ሳቤቱ ታውቀዋለህ አይደል አዎ አውቀዋለሁ እዛ መደዳ ያለው ካፌ እሱ መሆኑን ልክ ያገራችን አክተሮች ሁሉም ፊልሞቻቸው ላይ ሲደነግጡ እንደሚሉት ጮክ ብዬ ምን አልኩት አንዴ የሚሰራው እዛ ካፌ ውስጥ ባስተናጋጅነት ነበር እና ታዲያ እሱ የዛ ካፌ ባለቤት ስለሆነና በማላቆ ምክንያት ስለሚወደኝ ነው እኮ እዚህ ማል መገናኛ ላይ ቤት ተከራይቶ ቀለብ እየሰፈረ የሚያኖር ጌቴ እንጂ በዚህ ኩላሊትን በሚቆላ ኑሮና ሐሞትን በሚገሸልጥ የቤዛ ንዝንዝ በ600 ብር ደሞዝና ሀበሻ ወባ እንደያዘው ሰው እጁ እየተንቀጠቀጠ በሚወረውርልኝ ሽርፍራፊ ሳንቲም ቲፕ እንዴት መኖር የምችል መስላል ወዳጅ ታዲያ ባለፈው እዚህ ተከራዩት ለዘራ እንዲቀርበኝ ነው ለምን አለኝ ስል ወዲ ያሰብኩ እና ሀብታም ነው ያልከኝ ነው ወንዴ የምነግረ ነገር ላዳውን ራሱ ከ13 አመታት በፊት ለዚሁ ተግባሩ ሲል ካከራያችን በ7000 ብር ገዝቷት ነው ምል ለየትኛው ተግባሩ እንዴ ከራሱ አንደበት ሰማው ይለ እንዴ ምን አስቸኮለ ተግባሩን በዚህ ሰዓት ለኔ ነግሮኝ ነበር ግን እናንተን ያው ስፔንስ ለማድረግ ስል ነው እስካሁን ያልነገርኳችሁ ወጭን በልጠኝ ያለል ቆዩ ትንሽ አንዴ የበግርደፉ የሰውየውን ታሪክ እየነገረኝ እኔም የማያባራ ጥያቄን ያዘነብኩለት ከሰዓታት በኋላ
አመሻሹ ላይ ሃይ ኮፒ ሳምሰንግ ዶስ የሆነውም ስልኩ ጮኸች። ቁጥሩን አየውና እሱ ነው መጣው ብሎኝ ወጣ። ያለውበት አንድ ክፍል ቤት ውስጥ ቡና የተጠጣበት ስኒ ሳይታጠብ የትም ወድቆ ትንሽ እየመሳበ ያለው ነጭ የጣውላ ረከቦት ከጀቦናውና ከስኒው በፈሰሱ ቡናዎች እንደተጨመላለቀ ፍቱን እንደሆነ ወለሉ ላይ የተጣለው የስኳር ማስቀመጫ ውስጥ በቅንጅብ ያው ጥዝ እያለች እየዞረች ያው የአህያና የፈረስ ልጅ በቅሎ እንደምትባሉ ልጅም ንብና ዝንብ ተዳቅሎ የፈጠሯት በቅንጅብ ናት ብዬ ነው። በእንደዚህ የምትባል ፍጡር ግን ያው ዓለም ላይ ያለችውን እኔ አላቅም። የበላንበት መደቡ ነጭ የሆነ ባለትሪ አበባ ያው መመገቢያ ትሪ ላይ ግን አበባ መሳል ጥቅሙ እንደሆነ አላቅም። ብቻ በወጥ እንደጨቀየ ባሉኝ ተደግፎ ቆሟል። ጅን የጠጡበት መለኪያን ጥፍጣፊ መጠጥ እንደያዘ አንደኛው ወርቆ ተደፍቷል። ውስጡ የሆነች በደንብ ልለያት ያልቻልኩት ነፍሳት ገብታ ትወራጫለች። ነፍሳቷ የመለኪያው አፍ መውጫዋ ሰፊ መስሏት እየታያት አጥንት አልባ በሆነው ገሏ ጅን ውስጥ እየተነሳች ትፈርጣለች። ልክ ድሮ ቀንዝርዬ ከሱስ መውጫ ቀዳዳው ሰፊ መስሎ እየታያት እዛው እየተብኳኳች ትፍጨረጨር እንደነበረው የጅኑ ጠርሙስ ህይወት አልባው እንደሆነ የኮንዶሚኒየም ፎቅ ብቻውን ተገትሮ ቆሟል። ክዳኑ ግን የት ሄደ? ቤዛና ባሏ ያጨሷቸው የሲጋራ ቡሾች በጠንካራ እግሮች ተደፍጥጠው እንደ ሀገሬ ወጣቶች የትም ተበታትነው ተጥሏል። ይህ ሁሉ የቤቱ የጽዳት ጣጣ የሚመለከታቸው ቤዛና ቅንዝርዬ እንደ ፓርላማ ሰዎች ባልሰማ ባላየ ብለው ጥቅም አልባ የሆነ ወሬ ይሰልቃሉ። እኔም ጥጌን ይዤ የኑረዲን ኢሳን ግጥም ለራሴ ያነባለሁ። እኔ ምን አገባኝ የምትሉት አረግ እሱ ነገው አገሬን ያረዳት እንደ በግ የሚል ግጥም ልጽፍ ብድግ አልኩኝና ምን አገባኝ ብዬ ቁጭ አልኩ እንደገና ይላል። ጥቂት ቆይቶ ወንድ የሚለው የአንዱዓለም ድምፅ የቤቱን ግድግዳ ጭቃና ጭድ አልፎ ሳጋዎቹን ሰርስሮ በምስር ኮላ ተበጥብጦ የተቀባውን ጀሶ ፈልፍሎ አየር ላይ ጥቂት ተንሳፎ ጆሮ ውስጥ ፍስስ እያለ ገባ። ውስጥ እንደሆንኩ አቤት አልኩ። እዮብ ሊያወራ ፈቃደኛ ነው መሰለኝና አለኝ። በደስታ ፍንጥር ብዬ ከቤት ወጣው። ሰውጣ ግን 13 ዓመታት ሙሉ ላዳ ውስጥ ነው የኖረው ተብሎ የተወራልኝ ሰውዬ እኔ ከጠበቅኩት ፍጹም ተቃራኒው ነበኝ። ሰውየው እንደጠበቅኩት እብድም ሆነ ራሱን የጣለ ሰው አይደለም። እንዲያውም በተቃራኒው ኩል የሆነ ሰው ነው። እድሜው 40ዎቹ አጋማሽ ላይ ያለ፣ ጸጉሩ ገብስማ ሆኖ እንደ አንቀጽ ገባ ብሎ የሚጀምር እንደ ፓፓዬ ደንቦጭ ቦጭ ያለ ጉንጭ ያለው፣ ያው ግን ጺም የሚባል ነገር የለውም፣ ዛጎል የመሰሉ ትልልቅ አይኖች ያሉት፣ ሰውነቱ ደልደል ያለ ነው። ከላይ ቡናማና ነጭ የሆነ እጀ ሙሉ ስትራይፕ ሹራብ ለብሶ ላዩ ላይ ግራጫ የሆነ የሱፍ ጃኬት ተደርቧል። ከስር ጥቁር ጨርቅ ሱሪ አድርጎ ሾለል ያለ ቆዳ ጫማ ተጫምቷል። ያው ቁመት አጭር አይደለም። ጎንበስ ብሎ አክብሮት ሰላምታ ሰጠኝ። ሲጠገኝ ከአፍ ውስጥ በማስቲካ የተለወሰ ትኩስ ሲጋራ ሸቶኛል። ጥርሶቹ እርድ እንደጠጣ ሰው እየበጨጩ ናቸው። በቃ አውሩ ብሎን አንዱዓለም ወደ ቤት ውስጥ ገባ። እዮብ ከፊት ለፊት ሆኖ ወደ ላዷ ሄድን። እንደምታያት ቤታችን ለአንድ ሰው ብቻ ተመጥና የተሰራች ናት። እኔን ብቸኛዋ ወንበር ላይ ያስቀመጠኝ። ለካ ወንበር ምን ቢያረጅ ከተቀመጡበት ተነሱ ተነሱ አይልም። ለምን 27 ዓመት አይሆንም። እሱ ኋላ ወንበር ያለበት ቦታ ላይ የተነጠፈ ፍራሽ ላይ ተቀምጦ ስትሮበሪ የሚል ኤር ፍሬሽነር ነፋ። ዳሽቦርዱ ላይ ሮትማን የሚል ጽሑፍ በሰማያዊ ቀለም የተጻፈበት የሲጋራ መተርኮሻ፣ ሁለት የሻይ ብርጭቆና አንድ አነስተኛ ፔርሙዝ እንዲሁም እቴሜት የሎሚ ሽታ የሚል የአዳም ረታ መጽሐፍ ተቀምጧል። የጦስኝ ሻይ እወዳለሁ፣ ልቅዳለህ አለኝ። እሺ አልኩት። ወደ ቢጫነት የሚያደላ ውሃ ቀለም ያለው ሻይ ቀዳልኝ። ለራሱም ቀርቶ መጠጣት ጀመረ። እዚህ ውስጥ ምግብ ታበስላለህ ማለት ነው ስል ጠየቅኩት። ኧረ እኔ አላበስልም። ሻዩንም እሷ ናት አፍልታ ያመጣችልኝ። እሷ ማናት? አምልጦት እንዳወራ ሰው ፊቱ ላይ ደማማቅ የድንጋጤ ስሜቶች አነበብኩ። ደግሜ ብጠይቀውም እንደማይነግረኝ ከሁኔታው ስለተረዳው ዝም አልኩ። ይቅርታ ስምህ ማን ነው ያልከኝ? ነገርኩት። ምንድን ነው የምትሰራው? የሙሉ ጊዜ ጸሐፊ ነኝ። አሪፍ ነው፣ ግን እዚች ሀገር ላይ ደራሲ ብቻ ሆነ መኖር ከባድ ይመስለኛል። ምን ታደርገዋለህ? ያው ልክፍት ነው የተሰጠህበት ነገር ከሆነ ያው ከባድ መስዋዕትነት የሚጠይቅ ቢሆንም ደስ ይላል። አንተ የሚጠበቅብህ ዋጋ ለመክፈል ግን ዝግጁ ነህ? ያው እንደ አቅሜ እየታገልኩ ነው እንግዲህ አልኩት። ገና ልጅ ነህ፣ በርታ። እሺ እኔን ለማግኘት ለምንድን ነው የፈለከው? ያው እንደነገርኩ ጸሐፊ ነኝ። ጌታ ከፈቀደ ደግሞ በዚህ ዓመት መጽሐፍ የማሳተም ሀሳብ አለኝ። ብዙ ጊዜ እኔን የሚመስጠኝ በእውነተኛ ታሪኮች ላይ የተመሰረቱ ጽሁፎችን መጻፍ ነው።
እናም አንድዬ ስላንተ 13 አመታት ሙሉ ላዳ ውስጥ እንደኖርክ ስለነገረኝ አግንቼ ላዋራ ጓጓኝ ስለው የሆነ ትርጉም ያልገባኝ ምጥን ፈገግታ ፈገጋለና ወንድሜ እዚህ ቻለም ላይ ሁለት የማይለወጡ ህጎች አሉ። አንደኛው ለውጥ ሲሆን ሁለተኛው ደግሞ የgive and take ህግ ናቸው። ማንኛውም ነገር ስትቀበል አንተም ተመጣጣኝ የሆነ ነገር መስጠት መቻል አለብህ። ለዛ ነው ብሮች ላይ ላምጪው እንዲከፈል ህግ ያስገድዳል የሚል ጽሑፍ የተጻፈው። እናማ እኔ ላመታት በስቃይ የኖርኩትን ህይወቴን አሳልፌ ስሰጥ አንተ በመትኩ ተመጣጣኝ የሆነ ልትሰጠኝ የምትችለው ነገር ምንድነው? ጥያቄው አልጠበኩት ስለነበረ ያይምሮ የመልስ ምንጭ ደረቀ። ልክ ግራ እንደገባሁ የማትሪክ ተፈታኝ ኮርኒስ አልበው የላዷ ጣሪያ ላይ አፈጠጥኩ። በላምን ነው ምን ነው ዝማልከ ሲል መልሶ ጠየቀኝ። አይ ማለቴ ያልጠበኩት ነገር ስለሆነ ነው። ዝም ብሎ ለጥቂት ሰኮንዶች አየኝና ስንት አመት ነው ግን አለኝ። 24 አመት ሙሉ በዚች ምድር ላይ ስትኖር እንዴት ሰጥቶ የመቀበል ህግ ሳይገባ ቀረባከ? እኔ ከ13 አመታት በላይ ያሳለፍኩትን የሰቆቃ ህይወት ብነግር ምን ታረጋለ? ያው መጻፊ ላይ ከተተዋለሁ። ከዛስ? እንዴት ከዛስ? ከዛ አንተ ያንባቢዎችን ቀልብ በሚስቡ ጽሑፎች ዝናኛ ትሆናለ፣ ሀብት ክብር ታገኛለ፣ በኔ በኢዮብ ተከሻሊ ተንጠላጥለ ቁስሊን ረቅጠ የስኬት ማማሌ ትወጣለ። ከዛ እኔን የሚያቆኝ ሰው ሁሉ ከንፈሩ ሲመጥልኝ ይኖራል። ዝም አልኩት። እሱ ግን በስሜት ሲያወራ ልቡ ላይኖቹ ብቻ ደም ይረጭ ይመስል ነጠብጣብ ጮም ያለበት ጥሬ ስጋ መሰለ። አታወራም እንዴ? አረ አወራለሁ፣ ያው ከጠበኩት ውጭ የሆነ ነገር ስላወራኸኝ ነው። ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላል መጽሐፉ። እንኳን ደራሲ ሆነ አይደለም ተራ ሰውም ብትሆን ችግሮች ይገጥሙኛል ብለ በማሰብ ብዙ መልሶችን አዘጋጅተ መጠበቅ ይኖርባል። መልስ አጣሁኝ። ዳሽቦርዱ ላይ ተቀመጠውን የጦስኝ ሻይ ቀመስኩት። ቀዝቅዟል። ሻዩን ስቀምሰው ቅዝቃዜው ሰውነቴን ውርር ስላደረገው ፊቴን ሳጨማድደው አይቶ ብርጭቆ ውስጥ ያለውን በመስኮት ደፋውና አዲስ ትኩስ ሻይ ቀዳልኝ። ከዛ ለደቂቃዎች ሁለታችንም ዝም ተባባለ። ሰዓቱም እየመሸ ስለሄደና ላዳ ውስጥ ያለው ጸጥታ ሰላማዊ መስሎ ስለታየኝ ጉሮሮዬን ጠረግ ጠረግ አድርጌ እና ዮብ ታሪክህን ልታጫውተኝ ፈቃደኛ ነህ አልኩት። ፈቃደኛ አይደለሁም። ፊቱ ላይ ደስ የማይል ስሜት ያነበብኩ መሰለኝ። ኦኬ ችግር የለውም። ለማንኛውም ለሻይ ግብዣ አመሰግናለሁ። አሁን ስለመሸ ወደ ቤት መሄድ ይኖርብኛል። ሐሳብን ከለወጥክ ዳግመኛ እንገናኛለን ብዬ ከመኪናው ልወርድ ስል የጃኬት ኮሌታዬን ሳብ አድርጎ ጎተተኝና በሩን ዘጋው። እዩ ምን ሆናል ስለው ከኪሱ ውስጥ ላይተር አወጣና ወደፊት አስጠግቶ ለኮሰው። ላይተሩ አሁን ምን አይነት ስሜት እየሰጠ ነው አለኝ ሹክሹክታው ቀልብን በሚገፍ ድምፅ። ለስለስ ያለ ሙቀት አልኩት። የአይኖቼ ምራቅ በፍርሃት እየዋጥኩኝ ቅንድብን በሳቱ ብነካውስ ዴ ያቃጥለኛላ ጮኩኝ። አየ የኔ የሚሰቆቃ የህይወት ታሪክ ከሩቁ ለሚያየው ሰው ልክ እንደ ላይተሩ መሳጭ ለስለስ ያለ ሙቀት የሚሰጥ ታሪክ ነው። እንደኔ ስትኖረው ግን እያቃጠለ መላ አካል ላይ ዘላለም የሚቆይ ጠባሳ ያኖርብሃል። እሺ ይገባኛል እኮ ለዛም ነው ካልፈለክ አትንገረኝ ያልኩ ስለው አንገቴን ለቀቀኝ። የኋላ በሩን መስኮት ከፍቶ ትንባሆን ማጨስ ጀመረ። ላዳ ውስጥ የኤር ፍሬሽነር ሽታና የሲጋራው ሽታ ቦታ ልቀቅልኝ አለቀለን በመባባል የፈጠሩት ስውር ጸብ የሽታዎች ጫጫታም አፍንጬን አደነቆረኝ። ወንድሜ ዝም ብዬ አጉል ኦቨር አክት አድርጌ አስደነገጥኩ አይደል? ይቅርታ። ኧረ ምንም ችግር የለውም። ኡጋንዳ የመልክ ካላቸው ከናፍሮች ውስጥ እየሸሹ የሚወጡት የሲጋራ ጭሶች ላዳዋን በቁጥጥራቸው ስር አደረጓት። እዚች ዓለም ሁሌም መልካም መዓዛዎች እጣፈንታቸው መሸነፍ ነው፣ ምክንያቱም ጊዜው የክፎች ነውና። ታውቃለህ ወንድሜ፣ ከመጀመሪያዋ ሚስቴ ጋር አብረን እየኖርን በተጋባን ገና በሁለተኛ ወር ፈትቻት ነበር። እሷ ቂጥቂጥ ስር ሱክ ሱክ ስል እድሜን እንደዛ ነበር የገፋሁት። እሷ ማናት ልነግረ ነው? ጥድፍ ጥድፍ እያልክ በእድሜ ያለመብሰልን አታስፎግር አባቴ። እናል ያኔ ብታያት እኮ ነጫጭባ አህያ የመሰለች ፍጡር ነበረች። አመዳም ሽቦ ጸጉሯን በቢጫ የብር ላስቲክ የምታሲዝ፣ ከጸጉር ጌጡ ያፈነገጡት ደግሞ እንደ ቀንድ የሚቆሙባት ሚኒስከርት የሆነውም የመስተንግዶ ዩኒፎርም ስትለብስ ባቷን ለማውዛት የአስር ሳንቲም ቫዝሊን የማይበቃት፣ ለአመታት ኮንጎ ያደረገችበት እግሯ የጫማዋን ቅርጽ ይዞ ጣቶቿ እየነፈረቁ ሙጀሊያም ነበረች። የመዳፏ ሸካራነት የቀን ሰራተኛ ወንዶችን ያስነቃል እያሉ ጓደኞቿ የሚያሟት አይነት ነች።
ሆዷና አንገቷ የማይለይ ቅርጽ አልባ ፍጡር መቀመጫዋ የወንድን ስሜት የሚያነሳሳ ሳይሆን በተቃራኒው የሚያቆማሽሽ ነው። በፉንጋዎቹ ድድር ላይ እንኳን ብትወዳደር መስፈርቱን ማሟላት ማትችል ጅብ ፍጡር ነበረች። ያን እንደዛሬው የካፌ አስተናጋጅ ስትሆን መስፈርቱ በታል ነበርምና የመጀመሪያ ቀን አዳፋ ሸብሸቦ ባለ አበባ ቀሚስ ለብሳ ለተቀጠር ካፍቴሪያ ስትመጣ አይዞሽ አንቺ በርትተሽ ከሰራሽ ይሄም ቀን ያልፋል ህይወታሽም ይቀየራል ብያት ነበር። የዛሬ የእኔን ህይወት ቀያሪ ግን እሷን አረፈችው እንጂ ትራይ ጀመረች ጊዜ በጸጉሯ መዳምነት አፍራ ሻሽ ስታረክ ከደሞዝሽ የሚቆረጥ ብዬ ኮኮስ ቅባት ገዝቼ ሰጥቻታለሁ። የሚገርም ነገር በወሩ ግን እንኳን የኮኮሱን ብር ልቀበላት ይቅርና ከሰራተኞቹ ሁሉ ትልቁ ክፍያን ያገኘችው እሷ ነበረች። ለምን ያን ሁሉ ገንዘብ እንደሰጧት እሱ ያውቃው። እንደው ሲያስቡት እንኳን ግርም እኮ ነው የሚለው። ለአምስት አመታት ሙሉ ደጅ ጠንቼ ግቢ ገብርኤል ጃንጥላ ተስያገኘዋት ዘቢብ ኬክ ያለችበት ድረስ እጄ ያበላዋት ዛሬ እንዲህ ሊያስጠላት ያኔ በፍቅር ነበርም ተወደው። በነገራችን ላይ ከዩኒቨርሲቲ ማስተርሷን በሶሺዮሎጂ በማዕረግ የተመረቀች ቆንጆ ለመባል ጥቂት ነገር የሚጎላት ሚስቴን አይኗን አንዳንዴ ሸውረር ስለሚያረጋት ልቤ ዘንግቶ እንዴት ለሷ ሊማረክ እንደቻለ ሳስበው ዛሬም ድረስ ያልተፈታ እንቆቅልሽ ነው። ሚስቴ ይህንን ያወቀች ጊዜ ልቡ ከተመለሰ ብላ የሆነ ሰሞን ላይ ልክ እንደሷ ራሷን መጣል ጀምራ ነበር። የባሳ ማረባት እንጂ እኔ ግን ያደቆነ ሰይጣን ሳያቀሰሰ አይለቅም እንዲሉ አይኖቼ የጎጆ ጌጥ ገመና ከታች ሚስቴ ሊያዩዋት ጊዜ አልነበራቸው። እዮባ ምንድን ያጎደልኩብ እስኪ ንገረኝ አለችኝ። ትዙዬ ሙች ምንም ያጎደልሽብኝ ነገር የለም አንቺ ሁሌም ከምፈልገው በላይ ነሽ አልኳት። እንዴ እና ታዲያ ለምን ልብ ሸፈተ ትለኛለች። መስሎሽ ነው አልኳት አይኔን በቅርንፉድ አጥቤ። መስሏት እንዳልሆነ ግን እኔም እሷ ማሳመረን እናውቅ ነበር። የተዳራችን መሰረት የሆኑትን ሶስቱንም ጉልቻ ፍቅር መታመንና መከባበርን በውስለታ መዶሻ ፍርክስክሳቸውን እያወጧቸው እንደነበር ከአላፊ አግዳሚ እንኳን የተሰወረ አልነበረ። የሚቀርቡኝ ሰዎች የወርቅ ፍልቅላቅ የመሰለች ሚስትን ትተህ ከዚህ ከጥፍ ጥሬ ጋር የምትወሰልተው ምኗን ወደኸው ነው ሲሉኝ በአፌ ስለምንድን ነው የምታወሩት እያልኩ ምንም እንዳላጠፋ ሰው አደርቃቸው ነበር። ልቤ ግን ምኗን ነው የወደድከው ለሚሉ አሰልቺ ጥያቄያቸው ሰውን ለመጥላት እንጂ ለመውደድ ምንም ምክንያት አያስፈልግም እያለ ደሰኩርልኝ ነበር። የመጀመሪያ ቀን ካፌው ፎቅ ላይ በሚገኘው ቢሮ ተቀምጬል። አሁን ያው ፎቁ ኢንተርኔት ካፌ ሆኗል። ኢንተርኔት ካፌ ሳይሆን እንደ ሌሎቹ የኮምፒውተር ቤቶች ፌስቡክ ካፌ ሆኗል። አክቹሊ በመስታወት ውስጥ አሻግሬያት አለሁ። ገና ለስራው ጀማሪ ስለነበረች ስትደነባበር አስቶ አልኳትና ወደ ቢሮ ያስጠሯት። ከዛም መደናገጥ እንደሌለባት ምክር ቢጤ ሰጧት። በተቃራኒ ቀልጣፋ መሆን አለብሽ አልኳት። እሺ ልትለኝ በፍርሃት ካቀረቀረችበት ቀና ስትል አይን ላይን ተጋጭን። ያንን አስተያየቷን እንዴት እንደምገልጽልህ አላውቅም። አንተም እንዴት ልትጽፈው እንደምትችል የማውቀው ጉዳይ የለኝም። ብቻ የሆነ አከራካሪ የሚሰብር አስተያየት ነበር ያየችኝ። ማጅራትን መጥቶ አንገት የሚያስደፋ አይነት። ከዛ በኋላ ምን የሚል ቃል ይሆን የተናገርኳት እንጂ አላስታውስም። ግን ምንም አይነት ቃል ከአንደበት የወጣ አይመስለኝም። እንዲያው ዝም አልኳት እልሃለሁ። አይ አይ ዝም ማል አልኳት። በሚያወራ ዝምታ እያናገርኳት ነበር። በአፌ ሳይሆን በእግሮቼ መንቀጥቀጥ የሆነ ነገር ብያታለሁ። እሷ ብቻ የገባት እኔን ግን ያወዛገበኝ ግንባሬ ላይ ችፍ ባሉት ላቦቼ አንዳች ነገርማ ቀበጥ አጥሬባታለሁ። ወዲያው እሷ ከቢሮ እንደወጣች አይምሮዬ ውስጥ እንደ ጎርፍ መፍሰስ ጀመረች። እስካሁን ማን ዘግቶት እንደነበር እግዚአብሔር ይውቀው። ውበት አልባነት ውበት ነው እንዴ? እቺ ወይንስ ከቁንጅና በላይ ልብን ትርክክ የሚያደርግ ያልደረስኩበት ነገር አለ? ቆንጆ እንዳልሆነች አውቃለሁ። ሚስቴ እሷን ለመምሰል 900 ትውልዶችን በተከታታይ አስቀያሚ ሆና መፈጠር ይኖርባታል ነው የምልህ። ታዲያ ከሚስቴ እርግብ ከመሳሰሉ አይኖች በላይ እንዴት የእሷ አይናር የተሸከመ ድፍርስ አይኖች እኔነቴን ሊያስደፉኝ ቻሉ? ልብን ሰርስሮ የሚገባ ከቁንጅና በላይ የሆነ ነገርም አለ? እኔ ሊገባኝ አልቻለም እንጂ የሆነ ቀን ላይ ከስራ ስትወጣ ሊፍት ልስጥሽ አልኳት። ስትግደረደር እሺ አለችኝ። መኪና ውስጥ እንደገባች የድፍረቷ ድፍረት እራት ለምን አትጋብዘኝም አለችኝ። አፏ ውስጥ ጣዕሙ አልቆ በምራቅ ባህር ላይ የሚዋኘው ጎርበጥባጣ ፖፖቲን ማስቲኳን አየሁት። ጣዕሙ ካለቀ ለምን ታኝከዋለች? አፏን አይደክማትም እንዴ? ነው ወይስ ሴቶች አፋቸው ረፍት ሲያገኝ ደስ አይላቸውም? እሺ የት ወስጄ ልጋብዝሽ አልኳት። በትክክል ግን ቃላቶቹ ከአፌ ተንሸራተው ወደ ጆሮ አፈሰሱ እንጂ እኔ አላወራውም ነበር። ሐምሌ 19 አለችኝ። ፊቷን ወደ ፒያሳ ያዞረችው ቶዮታ መኪናዬን አዙሬ
ሽቅ ወደ ሽሮ ሜዳ ጋለብኩ። ስብሰባ ማከል ጋር ሲደርስ ወደ ቀኝ ታጥፈን እድሜ ጠገበ ረጃጅም ዛፎች ወዳሉበት ሐምሌ 19 መናፈሻ ገባን። መኪናችን ውስጥ እንደሆነን የበግ ጥብስ አዘዘች። ምግቡን ስታዩ እነዛ ቀፋፊ አይኖቿ የባሱኑ ተበለጠጡ። በቫዝሊን አልወዛም ባሉ ኮረኮንች ከንፈሮቿ ላይ ለአጫዋ ተንሸራቶ ሊወድቅ ሲል ባይበሉባ ሙዚቃ ጠረገችው። እንብላ ሳትለኝ ቁና በሚያህል መዳፏ ጅብ የሚያስቀና ጉርሾቿን ወደ ጨጓሯ ሞርወር ጀመረች። እንብላ እንኳን ያለችኝ ምግቡን ካጋመሰች በኋላ ነበር። አመንክም አላመንክም እንደ በቃይ ነገርኳት። ምንም ሳይመስላት የቀርሞ አንድ እንጀራ የመጨረስ ሪከርዷን ለማሻሻል ይመስል ከራሷ ጋር እየተሻማች ትሪው ላይ ለቆሌ እንኳን ሙጫ እንጀራ ሳታስቀምጥ አጸዳችሁ ላለሁ። ሁሉ ነገሯ ከሚስቴ ተቃራኒ ሆኖብኝ እንደውም የእሷ አስቀያሚ ተግባሮች የትዙዬን አመለሸጋነትና ውበት አጎሉብኝ። ነገር ግን አንድ ያላወቅኩት ነገር ከነምናምንቲዋ እንድቀርባት እያስገደደኝ ነው። ባልወዳት እንኳን ከስሯ እንዳልጠፋ ኪስ ያለው ሽርጥ ያደረገች አስተናጋጅ የበላችበትን ትሪ ልትወስድ ስትመጣ ፊቷ ላይ እንደ ግንድላ የወፈረ ንቀት እያሳየቻት አንቺ ምን ሆነሽ ነው እስካሁን የዘገየሽው አለቻት። ነገ እሷም ሽርጧን ለብሳ ከጠረጴዛ ጠረጴዛ ሱክ ሱክ እንደምትል ከመቼው ዘነጋችሁ? ባክ እዚች ሀገር ላይ ትልቁ ችግር ትልቁ ድሃ ትንሹ እንዳይነቃል። ነገ በኔ አፍ ይታሰባል እንጂ አይተገበርም። አስተናጋጇ ንዴቷን በስፖንጅ ፊቷ መጣ አስቀርጣ ይቅርታ የኔ መቤት ስራ ስለበዛብኝ ነው አለቻት። ኤዲያ ምክንያት አደርደሪ ሂጂና ዋይን ይዘሽ ነይ አትላት መሰለ። አስተናጋጇ የትዕግስትን ንቀት ኑሮ ባጎበጠው ጀርባ አዝላ እየጎተተች ሄደች እላለሁ። የሆነ ነገር ልነግራት ፈልጌ ነበር፣ ግን ጭምልቅናዋ ይውጣላት ብዬ ስላሰብኩ ዝም አልኳት። ኋላ ላይ ቦታው ግን ደስ አይልም አለችኝ። እኔ ከዚች እግዜርና ሳጥናኤል ከሚጠየፏት ፍጡር ላይ ነፍሴ ምን አይታ እንደተማረከች እያሰብኩ ቃላት አልተነፈስኩም። በወጡ መረቅ የወረዛው እጇን ተመለከትኩ። እንደ ወረቀት የተጣጠፉ ጥፍሮቿ ውስጥ የተጋገሩ ጥቁር ቆሻሻዎችን አየሁ። በሱ እጇ መብላቷን ሳስታውስ ፉት ያልኩት ወይን ሆዴ ውስጥ ስትገላበት ተሰማኝ። የተቀመጥኩበትን ወንበር ዘርጠጥ አደረገችው፣ የእርሷንም አደረገችውና ያለምንም አፈር ደረቴ ላይ ተኛች። ቀኝ እጄን የብርጭቆ ወረቀት በሆነው መዳፉ አነሳችና ሽቦ ጸጉሯ ላይ ጫነችው። እንግዲህ እንድዳብሳት መሆኑ ነው። እሷም ሴቶን አረብ ሀገር መሄድ አማራት አሉ። አባዬ እውነታቸውን ነው። ጣቶቼ እየቀፈፋቸው በጸጉሮቿ መሃል ወክ ሲያደርጉ በተጋገረ በኮኮስ ቅባትና በፎሮፎር ቦክተው ወጡ ነው ምለ። አሁን ምን እየተሰማ ነው አለችኝ እንደዛ ሳረጋት። ምንም አልኳት፣ ሁለተኛው ብርጭቆዬን እየጨለጥኩ። ምንም ነገር ግን እየተሰማኝ አልነበረም እውነቱን ለመናገር፣ የሆነ ያላወቅኩት ስም አልባ ስሜት እንጂ። የሰው ልጅ በአንድ ጊዜ መጥላትም መውደድም ይችላል እንዴ? የመማረክም የማንቋሸሽም እኩል እንዴት ሊያስተናግድ ይችላል? እኔ ግን በወቅቱ እልፍ ተቃራኒ ስሜቶችን ማስተናገድ ችዬ ነበር። ከኔ ጋር በመሆን ደስተኛ አይደለህም እንዴ አለችኝ። ነኝም አይደለሁም ስላት ከተጋደመችበት ቀና ብላ አይኖቿን እያጉረጠረጠች እንዴት ባከ ብላ ጠየቀችኝ። እኔ እንጃ አልኳት። በትዳር ደስተኛ ነህ? ለምን ጠየቅሽኝ? ደስተኛ ስላልመሰልከኝ። አሁን ገና ታሪካዊ ስህተት ተሳሳትሽ። የሚገርምሽ ነገር ፈጣሪ ፍቅር መሆኑን ቸር መሆኑን ትግስቱ የማያልቅ መሆኑን ያወቅሁት በሚስቴ በኩል። ታዲያ በአሁኑ ሰዓት ከኔ ጋር እዚህ ለምን ተገኘ? እኔ እንጃ። እኔም ራሴን እየጠየቅኩ ያሉት እሱን ነው። ለአልጋ ተመኝተሃል እንዴ? አጉል ፈጣጣነቷ ወገቤን አቅለሸለሾ ላለሁ። አይመስለኝም አልኳት። የተዘረጠጠ ወንበሬን ቀና አድርጌ ሶስተኛ ብርጭቆዬን እየጠጣሁ። እሺ ስታኝ ምን ይሰማሃል? እኔ እንጃ አልኩሽ እኮ። የሆነ የማይሰማ ግን የሚታይ ሳቅሳቀችና እና ምን ያስጮሃል አለችኝ። እኔን በንቀት ማናገሯ አበሸቀኝ። ፊቴን ከሰከስኩት። ግን ምን ያደርጋል በአሁኑ ሰዓት አለቆ አይደሉም። ሁለታችንም ጊዜ ጌታው እኩል ደረጃ ላይ ያስቀምጦናል። ወይ ጊዜ ወይ ጊዜ ወይ ወራት ወይ ወራት የነብርን ግልገል ፍየል አባራት ነው ጭውቴው። ጌታዬ ትዙ ትሙት ፊቷ ላይ ያሳየችኝ የማንጓጠጥ ስሜት እስከ ለተሞት ድረስ አረሳውም ነው ምለ ትግስት ተቆጣሽኝ እኮ አልታወቀሽም እንዴ አልኳት። እና ብቆጣ ምን ችግር አለው አትለኝ መሰለ። ወሬቿ ራሱ ለጆሮ ስለሚከረፉ ዝም አልኳት። ብርጭቆ ውስጥ ያለውን ወይን ጭልጥ አረኩት። እሷ ጠርሙሱን አነሳችሁና ጉሮሯን እያንገጫገጨች ምጥጥ አደረገችው። የግንባሯ ደም ስሮች መፍጠጥ ጀመሩ። እስካሁን እየተደብቀው እንደነበር እግዜር ይውቀው። አይኖቿ ከበፊቱ የባሰ ቃሉ። ቀኝ እጇን ቦርጬ ላይ ያሳርፋ ማሻሸት ጀመረች። ሁለመናዬ እጇን ለማስቆም ፈልጓል፣ ግን ያ ያላወቅኩት ወደ እሷ የሚሰበኝ ኃይል ከቁጥጥሬ ውጭ ሆነብኝ። ታሪኬን የሚያነብሰው ቅንዝራ አፍንጫ ላይ ወጥቶብኝ ነው ብሎ ሊፈርድብኝ ይችላል።
መቼም ይህን ታሪክ የሚሰማ ሰው ቅንዝር አፈንጫ ላይ ወጥቶብን ነው ብሎ ሊፈርድብኝ ይችላል። ወንድሜ ትዙ ትሙት፣ እኔ ግን በዳበሰችኝ ቁጥር ሀፍረቴ እሳት እንደነካው ላስቲክ የባሰ ኩምሽሽ እያለ ነበር። የአንደኛውን የሸሚዜን ቁልፍ ፈታችሁና እጇን አሾልካ ከታ እምብርቴ ዙሪያ ያሉ ጸጉሮችን መደባበስ ጀመረች። የሸካራ መዳፏ ላብ ገላዬ ላይ ሲያርፍ የጨቀየው መስሎ ተሰማኝ። በግራ እጇ አንገቴን አቅፋ ወደ ራሷ ሳበችኝና ከንፈሬን ለመሳም ታገለች። የአፏ ጠረን ደስ አይልም ነበር፣ ይገርማል። አትክልት ተራ አትክልት ተራ ይላል ጌቴ። አሳሳም ቄንጣ አታውቅ። ስትታገለኝ በጥርሷ ከንፈሬን ገጭታ ሰነጠቀችው። ይቺ የከንፈሬ ሽንቁር ለትዝታ የነበረችኝ የአምስት ዓመት መታመም በደም መልክ ማፍሰስ ጀመረች። ራሳ መምሽኝ ብዬ ስገፋት ከንፈሬ ስታ የአፍንጫዬን አናት በምላሷ ጎረሸችው። ከሰከንዶች በኋላ ግን መታገሌን አቁሜ እየተንሰፈሰፍኩ ጎረስኳት እልሃለሁ። እጄን በአንገቷ አዙሬ ወደ ደረቷ ውስጥ ልከተው ስል አሁን መሽቷል፣ ይሄን ባሌ ይሄኔ ባሌ ቤት ገብቶ ይሆናል አለችኝ። ደንግጬ ለቀኳት። ወዲያው ባላለሽ እንዴ ስል ጮኩባት። ምን ፌዴራል እንዳየ ጋዜጠኛ ያስበረግጋል? አንተ ሚስትን ቤት ወዝፍ አይደል እንደዚህ ከኔ ጋር አትለይ መሰለ። አላስጨረስኳትም። መኪናዬን አስነስቼ ከሐምሌ 19 እየከነፍኩ ወጣሁ። 5 ኪሎ ጋር ስደርስ አውርደኛ አለችኝ። እኔ ቁልቁል ወደ ካሳንቺስ ተንደረደርኩ። ልክ ካዛንቺስ ቶታል ጋር ስደርስ የወይኑን ብርጭቆና ጠርሙስ እንዳልመለስኩት ትዝ አለኝ። ሂሳብ ራሱ አልከፈልኩም። የእግሮቼ ጥፍሮች፣ የጉልበቴ ሁለቱ ሎሚዎች፣ የጥርሴ ላይ ልማሞች፣ የጨጓራ አሲዶች ሳይቀሩ ሁለመና የሚያስበው ስለ ትዕግስት ነበር። ፈጣሪ ሰውን ይህን ያህል አስቀያሚ አድርጎ ለመፍጠር ምን ያህል ዓመታቶች ፈጅቶበት ይሆን ስልም አስባለሁ። ወደ መኖሪያ ቤቴ ስቃረብ የሚሰነፍጥ ጠረኗ ከለቀቀኝ ብዬ ገላዬ ላይ ሽቶ አረከፈከፍኩ። ጠረኗስ አጠፋሁት። የመወስለት ሽንቁር የማሳያ የሆነው ከንፈሬስ በምን ላጥፈው? ከመኪና ወርጄ ቤት ስገባ ያቺ ሰው የመሆኑ ሚስጥር የሆነችው ሚስቴ፣ ያቺ የታማኝነት መለኪያ የሆነችው ትዙ፣ የእኔ ትዝታ ልክ እንደ ወንዝ ዳር አበባ በቢጫ ቀሚሷ አምራ አጭር ጸጉሯን በጅል ፈርዛ የምግብ ጠረጴዛው ላይ እንደ ባህር ዕጣን የሚጠስ ለብ ያለ ክትፎ በጣባ አቅርባ ድሮ ፍቅረኛ እያለን ካስቴሌ ስንገናኝ ጋብዛት የነበረውን የደቡብ አፍሪካ ወይን በቂንጥ አሰናርታ ጠበቀችኝ። ገና ሳሎን እንደገባው መሬት ያነጠፈችው ፍራሽ ላይ አበባ መበተኗን አቁማ እንደ ልጅ ተንደርድራ መታቀፈችኝ። ያን ጊዜ ከተጋባን ገና አንድ ወር ቢሆንን ነው። ቤታችን ውስጥ ግን እንደዛ ለታ ሮማንቲክ የሆነ ግብዣ አዘጋጅታልኝ አታውቅም ነበር። ምንም በማስመልከት ነው አልኳት። እንዲያው ዝም ብዬ አለችኝ። እንዲያው ዝም ብላ እንዳልሆነ ግን የኔም የሷም ልቦና ያውቅ ነበር። የራሷ በሆንኩት ባሏ ከትግስት ጋር ስውር ውጊያ እያካሄደች እንደሆነ በግልጽ ያስታውቅባታል። አፈቅርሃለሁ የኔ ውድ አለችኝ። አቤት ይህን ቃል ከሰማው ስንት ጊዜ። በደንብ መላመድ ሲመጣ በተለይ ከጋብቻ በኋላ ይህን ቃል ለምን ይሆን የሚረሳው? እስቲ እናንተ ከባለቤቶቻችሁ ወይ ከፍቅረኛችሁ ጋር አፈቅርሻለሁ አፈቅርሃለሁ ከተባባላችሁ ስንት ጊዜ ይሆናችሁ ይሆን? እንግዲህ ጠይቁ ራሳችሁ። በእጅ አትጎርስም ብላ ክትፎን በቆጮና በእንጀራ እያፈራረቀች በአፍ በአፌ ጎሰጎሰችብኝ። አንዳንድ የሸውረር የሚያረጋቸው አይኖቿ ውስጥ ውሃ የመሰለ ጨዋማ እንባ ብሌኗን ለመጋረድ ይታገላል። አይን አይኔን በስስት እያየች እንባዋን ጊዜያዊ ቦይ በጉንጯ ላይ ሰርታ ፈሰሰችው። ምን ሆነሻል ትዙ አልኳት። ምንም። እርግጠኛ ነሽ? ምንም አልሆንሽም? መልስ አሰጠኝ። የተመገብንባቸውን እቃዎች ወደ ኪችን ይዛ ገባች። ጫማዬና ካልሲናው ልቄ ጠረጴዛው ስራ አደረግኳቸው። አንቆኙ ላይ የነበረውን ከረባት ሶፋው ላይ ወረወርኩት። ትዙ በዛው መኝታ ቤት ገብታ ፒጃሜን ይዛ ሊመታ እንደ ሕፃን ልጅ ልብሴን አውልቃ አለበሰችኝ። ከንፈሯ ዙሪያ የመሸገው ጥቁር ዝምታ ያስፈራል። በማይታዩ ጥፍሮች የልብ ጆሮ ይዋጠጣል ነው መላ። አበባ የተነጠፈበት ፍራሻችን ላይ ቁጭ አደረገችኝና ለሷም ለኔም ወይን ቀርታ ታፋይ ላይ ቁጭ አለች። ለደቂቃዎች ዝም ተባባል። ከተቀመጠችበት ተነስታ የአስቴር አወቀን ዘፈን በቴፕ ካሴት ተከፈተች። ሚስት አገባህ አሉ ሳዱላ ትንሽ፣ ማግባቱንስ አግባ ትዳር ጥሩ ነው፣ አግብቻለሁ አግቢ ሳትለኝ ምን ነው ትላለች አስቱ። እዮቤ አለችኝ መሀል ላይ። ወይዬ ትዙ አልኳት። አሁንም ግን እንደ በፊቱ ታፈቅረኛለህ? እንዲያውም የአሁኑ አይበልጥም ብለሽ ነው ስላት፣ ታዲያ ለምን ብላ አንገቴ ስር ተደፍታ ተንሰቀሰቀች። እኔም ማውቅ ያቃተኝ እሱን ነው አልኳት፣ ጣቶቼን እንደ ደመና የሚለሰልሱ ጸጉሮቿ ውስጥ ከትቼ። ቀና ብላ እንቧን ጠራረገችና ሁሉን ነገር ማወቅ እፈልጋለሁ አለችኝ። ምኑን?
ከትግስት ጋር ድርኩም በሙሉ በኔ ኃጢያት ምክንያት አልቀሰው የማሙና ያበጡ አይኖቿን ያያየው ሏሻት አልቻልኩም። ያደረግነውን በሙሉ አንዳችም ሳላስቀር ነገርኳት። ኩሏስ ኪጨማለቅ ድረስ ጭኔ የሰር ተደፍታ ፍራሹን እየደበደበች ለምን እያለች አለቀሰች። እኔ ዝም አልኳት። ምን ብዬ ስላወራት ይችላል? እየፈረው ነው አለችኝ ሳግ በተናነቀው ድምጽ። ለምን አንተ እንዳትነጥቀኝ? ይሄን ያለ ማደረረሰንም ትዙዬ ለተዳራችን ይሄን ያህል ጠንቅ ከሆነሽ ነገ ጧት አባራታለሁ ስላት አላመነችም መሰል በደስታ ሳመችኝ። ልቤ ግን ትግስት ከኔ ብትርቅ የሚጎልበት ነገር እንዳለ ያሰበ እንደተጨነቀ ነበር። ከዛ ከትዙ ጋር በወይናችን ከተማማቅም በኋላ አበባው ላይ ተጋድመን ፍቅር ለመስራት መንደርደር ጀመርን። እኔ ግን በሳምኳት ቁጥር ትግስት እየመጣችብኝ ስሜቴ ቅዝቅዝ አለብኝ። ትዙ ግራ በመጋባት ፒጃማዬን አውልቃ ገለኝ ስትደባብሰኝማ እነዛ ሸካራ እጆቿ በአይነ ህሊኔ እየታዩኝ ሴሎቼ ተቆጡ። አይምሮዬን አረጋግቼ ምንም ነገር ላደርግ ባለመቻሌ በወንድነት ያፈርኩ ሚስቴ ፊት አንገቴን ደፍቼ ተሸማቀቅኩ። የዛሽ ቀን አዳር አዳር እንዳይመስል ትዙ አይኖቿ በስሜትና በለቅሶ ብዛት ድፍርስ ብለው ተኮራምታ ስሜት አልባ ሆና ለመጀመሪያ ጊዜ ጀርባዋን ሰጥታኝ ተኛች። እኔ ስቃዥ ሌሊቱ እንዲሁ ነጋ። በጠዋት እየከነፍኩኝ ትግስትን ለማባረር ወደ ካፍቴሪያ ሄድኩኝ። ቢሮዬ ገብቼ በሄድ ወይተሩ በኩል አስጠሯት። እየተቅለሰለሰች የውሸት ለማፈር እየሞከረች መጣች። ዛሬ ደግሞ ይባስ አስቀያሚ ሆና ታየችኝ። እዮብዬ አስጠርታኝ ነበር አለችኝ በአትክልት ተራፏ። ቀና ብዬ አይኗን ማየት እንኳን ስለቀፈፈኝ ጠረጴዛ ላይ እንዳቀረቀር ከዛሬ ጀምሮ ከስራ ተባረሻል አልኳት። ቀስ ብላ ወደ ጠረጴዛ የመጣችና አንገቴን ቀና አደረገችኝ። ዛሬም ልክ የባለፈው አይነቱን ማጅራት መቼ አስተያየቷን ነበር ያየችኝ። አይኖቿን ለማየት ድፍረት አጡ። ወደ ራሷ ሳብ አድርጋኝ አተኩራ ስትመለከተኝ ማታ ለሚስቴ ሞቶ የነበሩ ስሜቴ በሁለመና የተሰራጨ። ጠረጴዛው ላይ ያሉ ወረቀቶችን በታትኜ አጋድሜ እየሳምኳት ሳለ ትዙ ቢሮ የገባች በፌስታሉ ያዘችውን ቆዳ ጫሜን መሬቱ ላይ ለቀቀችው። ለካ ጠዋት ተቻኩዬ በሸበጥ ነበር የወጣሁት። ጸጉሮቿ ከጸጉር ጌጧ አምልጠው የቆሙ መሰለኝ። ደምስሮቿ ጥፍሯና ጸጉሯ ላይ ሳይቀር ፍጥጥ ብለው ወጡ። ለሆኑ ሰከንዶች ያህል ግትር ብላ ቆመችና በሩን ዘግታ ወጣች። ወንድም፣ የሚገርም ነገር በሰዓቱ ትዝታ ስማግጥ ስለያዘችኝ ውስጥ የተፈጠረ ምንም አይነት የጸጸት ስሜት አልነበረም። አንዳችም የበደለኝነት ስሜት አልተሰማኝም። ይሄ ሁሉ ስሜት ግን ለምን ሊሰማኝ እንዳልቻለ ዘግይቶ ነበር የገባኝ። ወይ ጉድ! ምን አለች መሰለ? ትግስት መቼም ድፍረቷ አይጣል። በእናት ተዋት፣ እኛ እንቀጥል አትለኝ መሰለ? እጆቿን እንደ ዘንዱ ወገቤ ላይ ጠምጥማ እውነትሽ ነው ትሂዳ አልኳት። እነዚህን ሶስት መርዛማ ቃላት ግን ከአፌ አፍ ይውጡ እንጂ እኔ እንዳላወራቸው እርግጠኛ ነኝ። እኔ እዮብ ትዙዬን ትሂዳ ብዬ አላበሻቅጣትም። ከዚች ትግስት ተብዬ ጋር ስሆን ከእዮብነት ይቀየራለሁ መሰለኝ። ራሷን ወንዷን ትግስትን ሆናለሁ። ከዛ ትግስት በዛ ቁርበት ከንፈሮቿ ሳመችኝ። እኔም አጸፋው መለስኩላት። ዳግም የቢሮዬን በር እንኳን ሳልዘጋ እየተሳሳምን ሳለ ትዝታ ራስ ልጇን እንደረሳች እናት እየበረረች መጣች። የመጀመሪያው አሯሯጧ ሚጢጢዬ ምህረትን ያዘለች ነበር ያስመሰላት። እየተሳሳምን ስታይን ግን ቀለበቷን አውልቃ ወርውራልኝ ወጣች። ሸውረር የሚያደርጋቸው እንባ ያረገዙ አይኖቿ ውስጥ ስርዝ ድልዝ የሌለው ተስፋ መቁረጥ ተጽፎ አንብቤያለሁ። በድጋሚ ስወሰልት ይዛኝም ምንም አልተሰማኝም ነበር። ሚስቴ ከሄደች ከደቂቃዎች በኋላ ትግስት መሳሳሟን አቁማ አሁን ወደ ስራ ልሂድ በኋላ እንገናኛለን ብላኝ ከቢሮ ወጣች። ብቻዬን ቁጭ ስል አእምሮዬ ሊፈነዳ ደረሰ። በሕይወቴ ላይ ምን እንደተካሄደ እንኳን ሊገባኝ አልቻለም። እንደዚህ አይነት አዘቅት ውስጥ እንድገባ እያሴረብኝ ያለው ማን ነው? ስሜቴ፣ ፈጣሪ፣ ሰይጣን፣ ትግስት፣ እድሌ ወይስ ሌላ ኃያል ኃይል?
የአምስት ዓመት የሰለት ፍቅረኛን ትኩስ የአንድ ወር ትዳር ላጣው እንደሆነ ያወቅኩ አንዳችም የመከፋት ስሜት እንዴት ሊሰማኝ እንዳልቻለ እየደነቀኝ ነው። እንደውም በተቃራኒው ልቤ ውስጥ የተስፋና የደስታ ስሜቶች እያቆጠቆጡ ነበር። እኔውስ ገብቶ እያሾፈረኝ ያለው ማን ነው? በወቅቱ ለመለሰው ያልቻልኩት ፈታኙ ጥያቄ ነበር። ቢሮ ውስጥ እንደተቀመጥኩ ጉዛን ቀዎች እኔም ሳልንቀሳቀስ ወንበሬ ላይ እንደተዘፈዘፍኩ ምሳሳ አደረሰ። ከተዙጋ ከተጋባን ጀምሮ ደግሞ ፒያሳ ካስቴል ሄደን እንበላ ስለነበር ዛሬ ብቻዬን ሰውን ጨነቀኝ። ልብ አድርግ ጨነቀኝ እንጂ ተቆጨው አላልኩም። ጧት ቁርስም ሳልቀምስ ስለወጣው ክፉ የራብ ስሜት እየተሰማኝ ቢሆንም ምንም ነገር መብላት አልፈለኩም። ብሮን ቆልፌ ቁጭ አልኩኝ። ማታ እንቅልፍ ስላልወሰደኝና ራቡ አቅም ስላሳጣኝ ነው መሰለኝ እንቅልፌ ተጫጭኖኝ ተኛሁ። ለምን ያህል ሰዓት እንደተኛሁ አላውቅም። ብቻ የካፍቴሪያ ያሉ ሰራተኞቼ ያለወትሮ ከጧት እስከ ማታ ከቢሮዬ ሳልወጣ ማሳለፍ የጨንቋቸው በሩን ሲደበድቡ ነው የነቃሁት። ከፍቼላቸው ሲገቡ ሶስት አራቱ አለቃቸው ስለሆንክ የውሸት ለማሽቃበጥ ሲሞክሩ ታዘብኳቸው። ምን ሆነ ነው እያሉ በአሰልቺ ጥያቄ ልቤን ጥብት ሲያደርጓት ምንም እንዳልሆንኩ ነግሬያቸው ወጣሁ። ትዕግስት የጧት ፈረቃ ስለሆነች ከአስተናጋጆች ውስጥ የለችም ነበር። ከኔ ካፌ ጀርባ ያለው ምርፋቅ ካፍቴሪ ያለበት ግቢ ውስጥ ያቆምኳት መኪኔ ውስጥ ስገባ ከምሽቱ አንድ ሰዓት ተኩል ሆኖ ነበር። እህል ሳልቀምስ ያልዋልኩት አፌን መረረኝ። ዳሽቦርዱ ላይ ያገኘሁትን ቸኮሌት አፌ ውስጥ ከትቼ ካሳንቺስ ወደሚገኘው ቤት ያመራውኝ። መንገድ ላይ ሆኜ የትዙን ፊት እንዴት እንደማየው እየጨነቀኝ እየፈራው ነበር። እየተጎተትኩም ቢሆን ቤት የደረስኩ ሳሎን ስገባ የምግብ ጠረጴዛው ላይ አንዲት ብጫቂ ወረቀት ብርጭቆ እላዩ ላይ ተቀምጦ አየሁ። አነሳውና ማንበብ ጀመርኩ። በነገራችን ላይ ውድ ታዳሚያን፣ ይህን ደብዳቤ እዮብ ቢሮ ውስጥ በፍሬም አድርጎት አስነብቦኛል። ደብዳቤው እንዲል ነበር። እዮብ፣ ዓለም ላይ ካሉ ሰዎች በሙሉ እርግጠኛ ሆንኩበት ሰው ብትኖር አንተ ብቻ ነበርክ። ከራሴ በላይ አምኜ ነበር። ዛሬ የሰራው ስራ ፈጣሪ እንኳን መጥቶ ቢነግረኝ አላምነውም ነበር። አምላክም ያንን ስለሚያውቅ ነው በጠዋት እያንጦለጦለ ቢሮ ያደረሰኝ። ግን ምን ያደረግኩ፣ ኃይሉ ጋር ብሎ የጨፈሩልን ሰርገኞች የተዘጋው ጉሮሯቸው ሳይድን ክብረ ንጽህና የፈሰሰበት አንሶላ ሳይደርቅ እንዴት የሌላ ሰው ገላ ማር? እኔ ምን ይሁን ያጎደልኩብ? ዘርን እንደማትተካ ልጅ እንደማትሰጠኝ ማን እንደሆንኩ እያወቁ ማግባት ይሁን ጥፋቴ? እናቴ ተይሱ ይቅርብሽ፣ አንድ ልጅ ነሽ፣ የልጅ ልጅ የማየት መብት አትንጠቂኝ፣ ከጓደኞች አታሳንሽኝ፣ ቡና መጠጫ አታደርግኝ እያልች አለመስማት ይሆን በደል? ሚስትም ፍቅረኛም እናትና አባት እህትና ወንድም ጓደኛ ሆኜ በመኖር የሚገባኝ ይሄ ነው? የዛሬ ሳምንት በጋብቻችን ደስታ ቤታቸው ደግሶ የጠሩ አብሮ አደግህና ሚስቱን ምን ይሁን እምላችሁ? ከአንተ በጣም ርቄ ስለርኩ እኔም በመፈለግ አትድከም። ደግሞ አደራህን እሷንም እንዳትጎዳት። እኔ ግን ወንድ ልጅ ሰው ሳይሆን አውሬ አስመሳይ መሆኑ ስላሳወቅኝ አመሰግንሃለሁ። ደብዳቤውን አንብቤ እንደጨረስኩ ወደ እናቷ ቤት ብሄድም ላገኛት አልቻልኩም። ትዙ እርሶ ጋር አልመጣችም እንዴ ስላቸው፣ ኧረ አለመጣችም አሉኝ። የጎሪጥ እያዩ እቤት እኮ የለችም የት ሄዳ ነው አልኳቸው። አንተኑ ልጠይቅ እንጂ እኔ ምን አውቃለሁ ሲሉኝ የት እንደሄደች እንደነገረቻቸው ገባኝ። ምክንያቱም መሄጇን ባትነግራቸው ኖሮ ልጅን ገደልካት ብለው ኡኡ ይሉ ነበር። ድሮም መሃን በመሆኔና ዘመድ ስለሌለኝ ዘረቢስ ገፊ ነው የሚሉኝ። ለሁለት ቀናት ያህል ከቤቴ ሳልወጣ አሳለፍኩኝ። በሁለተኛ ቀን አመሻሹ ላይ ዘበኛዬ እራት ገዝቶ እንዲመጣ ልኬው ስለነበር ብቻዬን ግቢ ውስጥ እየተንጎራደርኩ ሳለ በር ተንኳኳ። ጥበቃው ብርሃኑ ነው ብዬ ስከፍተው አንድ አዳፋ ጃኬት ያደረገ አፉ ጋንጋን የሚል ጥቁር ጎልማሳ ሰውዬ አፍጥጦ ቆሟል። አቶ እዮብ ማለት አንተ ነህ አለኝ። አዎ ስለው እንግዲህ ውድ ቤተሰቦች እስካሁን ያለው ደራሲና ጸሐፊ ወንድማገኝ ለማ ከዓመታት በፊት 13 ዓመት በላዳ ውስጥ በሚል እዮብ ብሎ ስያሜ ከሰጠው ባለ ታሪክ ጋር ቆይታ አድርጎ ያደረሰን ነው እውነተኛ ታሪክ ላይ አስመልክቶ እና ታሪኩ እዚህ ላይ በንጥልጥል ቆሟል። እንግዲህ ካሁን በኋላ ያለውን አሚራ ጁነዲን ከሪያድ እንደሚከተለው አገባደዋለች። እስኪ ሀሳባችሁን ስጡበት።
ጋን ጋን የሚሸት ጥቁር ጎልማሳ ሰውዬ አቶ ዮም ማለት አንተ ናለኝ? አዎ አልኩት። ምን ነበር ስለው፣ አንተ ነህ ባለቤቴን ያሸፈትካት? አንተ ርኩስ ባለጌ! እኔ የትግስት ባልኝ ትሰማለህ? ብሎ ከመቀጽበት ክፉ ውጤ አፍንጫ ላይ ያሳረፈብኝ። በድንጋጤ የመታኝም አልመሰለኝም። አሁንም በቁሜ ድርቅ ብዬ እያየሁት ነበር። ትግስት አልኩት በግርምትና ግራ በሚያጋባ ጥያቄ በሚመስል። አሁን አለኝ። አንተ ባለጌ ብሎ በቡጢ ሲደግመኝ ነበር ህመሙ ተሰምቶኝ ከፈዘዝኩበት እንደ መንቃት ያልኩት። ከአፍንጫ የሚፈሰው ደም እንደ ውሃ ይንዠረገግ ነበር። በሰዓቱ ራሴን እንኳን መከላከል አልቻልኩም። በኪሱ የያዘውን ጩቤ አውጥቶ ከሆዴ ሊሽጥብኝ ሲል ነበር ምግብ ሊያመጣልኝ የላኩትን ዘበኛ ድምፅ ያሰማሁት። ከዛ ልጁን ገፍትሮት በሩጫ ፈተለከ። ዘበኛ የፊቴ በደም መታጠብን አይቶ በድንጋጤ የያዘውን የምግብ ሳህን በቁሙ ለቀቀው። እየሮጠ ተጠጋኝና በአፍንጫ የፈሰሰውን ደም እየጠራረገልኝ ሕክምና እንሂድ። እንዴ ማን ነው ሰውየው? ታውቀዋለህ? በጥያቄ ቢያጣድፈኝም ምንም ሳልመልስለት ፊቴን አዙሬ ወደ ቤት የተመለሼ ሶፋዬ ላይ ቁጭ ብዬ በጭንቅላት የተለያዩ ጥያቄዎች ተመላለሱብኝ። ያቺ አስቀያሚ ፍጡር ትግስት ተብዬ ማን ናት? ግን የሰው ፍጡር ነች ወይስ በሰው ተመስለ የመጣች ሰይጣን? ለጊዜው መልስ አላገኘሁለትም። ትግስት እግዚአብሔር ይልሽ አልኩኝ። ድሮ ስም መልአክ ያወጣዋል ይባል ነበር። የትግስትን ትግስት ብሎ ያወጣላት ግን እመኑኝ መልአክ ሳይሆን ራሱ ዲያብሎስ ነው ያወጣላት። በእርግጥ እሱም መልአክ ነበር ድሮ ከባለቤቴ ትዙዬ ጋር ለአይታኝ። ይህ ሳይበቃት ባሏ ልካት አስደበድበኝ ጀመር። ትዙዬ ለኔ ብላ ህይወቷን መስዋዕት አደረገች። ከቤተሰቦቹ አስበልጣ ያየችኝ በዛች አስቀያሚ ሴት እንዴት ቀየርኳት? እንዴት እንዴት እያልኩኝ የሶፋውን ትራስ እየደበደብኩኝ ማልቀስ ጀመርኩ። እያለ ሲያወራልኝ ከአይኖቹ የእንባ ዘለላዎች ወርዱ ነበር። አይዞን ኢዮቤ አልኩት በሐዘን ስሜት ሁኜ። አዲስ ሲጋራ ለኩሶ እያንቦለቦለ በድጋሚ ስምን ማን ነበር ያልከኝ አለኝ። ወንዴ አልኩት። እሺ ወንዴ ብሎ ቀጠለ። ከዛ ትንሽ እንደተረጋጋው ሐሳቤን ሳወርድ ሰቅል አደርኩኝ። ጠዋት ተነሰች የሥራ ቦታ ሄጄ ለዛች እርኩስ ሴት ትግስት ተብዬ ከሥራ ላባራት ወስኜ ወደ ሥራ ቦታ መራሁኝ። እዛ ስደርስ አስተናጋጆቹን አንድም ሰላምታ ሳልሰጣቸው አቤል ተከተለኝ አልኩት። ከአስተናጋጆቹ አንዱ ነው። እሱም ተከተለኝ። ቢሮ ከፍቼ እየገባውኝ ግባ አልኩት አቤልን። እሺ ብሎ ገባ። አቤል አሁን በፍጥነት ትግስትን ጥራልኝ አልኩት። ጋሼ ትግስት ሁለት ቀን ስራ አልገባችም አለኝ። እንዴት አልገባችም ብዬ ለአቤል ጮኩበት። በጣም ደነገጠ። ጋሼ እኔ እኮ አስፈቅዳ የቀረሽ ነው የመሰለኝ ሲለኝ ትንሽ ረጋ ብዬ ይቅርታ አቤል አሁን ወደ ስራ ተመለስ አልኩት። ምን ማድረግ እንዳለብኝ አሰብኩኝ። አሁን ማድረግ ያለብኝ አይኖቼን በጨዋ ጥቤ ወደ ትዙዬ ቤት ሂጄ ቤቷ መኖሯን አለመኖሯን ማጣራት ነው። በእኔ ግምት እናቷ ቤት እንደሄደች ነው ማሰቡ። ምክንያቱም ትዙዬ ከቤት ጠቅልላ ወጥታ ስትሄድ ሲጨንቀኝ በድፍረት እናቷ ጋር ደውዬላቸው ነበር እንደነገርኩ። በዛ ሰዓት ግን ትዙን አጧት፣ እቤት የለችም። እርሶ ጋር ካለች ብዬ ስጠይቃቸው በተረጋጋ መንፈስ ነበር የመለሱልኝ። አልመጣችም ብለው ስልኩን ዘጉብኝ። እኔ የጠበኩት ግን ልጄ ምን ሆነችብኝ፣ ምንስ አደረካት ብለው ይጨነቃሉ ብዬ ነበር። እንደዛም ብለው ይጮህብኝ እንደነበር ነው ያሰብኩት። ቸግን እንደዛ አላሉኝም። ለዛ ነበር እናቷ ቤት ትኖራለች ብዬ ሙሉ ተስፋ ያደረኩት። በረዥሙ ተነፈስኩኝና ከወንበሬ ተነስቼ ቢሮዬን ዘግቼ ስወጣ 11 ሰዓት ሆኖ ነበር። መኪናዬን ካቆምኩበት አንስቼ አበባ ወደሚሸጥበት ትልቅ ሱቅ አመራሁኝ። ቀይ እቅፍ አበባ ገዝቼ ወደ ተክለ ሃይማኖት አቀናሁኝ። ማለቴ የትዙዬ እናቷ ቤት ነው፣ ተክለ ሃይማኖት አካባቢ ጠማማ ፎቅ በስተጀርባ ስለሆነ። እዛም ደረሱ። መኪናዬን አስቁሜ በር እያንኳኳ እያለ በስተኋላ ልጅ ሰላም አልክ የሚል ድምፅ ሰማኝ። ዞር ብዬ ሲያቸው እማማሻሽ ነበሩ። የትዙዬ እናት የቅርብ ጓደኛና ጎረቤት ነበሩ። እማማ ሰላም አሉ። እማማ ሰላም አሉ፣ እንዴት ኖት አልኳቸው። እግዚአብሔር ይመስገን ልጅ፣ እንዴት ሆነች? ትንሽ ከዋለችው ለውጥ የላትም አሉኝ። ጠዋት አይቻት እንደመጣሁኝ ሳይመቸኝ አልተመለስኩም። ጠዋት እንኳን በጣም ተጨናንቀን ነበር ያረፈር ነው፣ ግን ለሱ ምን ይሳነዋል፣ ደህና ትሆናለች አሉኝ። ስለማን እያወሩ እንዳለ ግራ እንደተጋባውኝ እማማ ማንን ነው የምትሉኝ አልኳቸው። የትዙን እኮ ነው የምጠይቅ ሲሉኝ በቁሜ የታቀፍኩትን አበባ ጣልኩት ሰማይና በቁሜ የታቀፍኩትን አበባ ጣልኩት ሰማይና መሬቱ ተገለባበጠብኝ። ትዙዬ ምን ሆነችብኝ? ትዙዬ ምን ሆነችብኝ በእግዚአብሔር አልኳቸው። እማማ ሻሽን ከአይኖቼም እንደ ዝናብ እኔ ልቅደም እኔ ልቅደም እያሉ ከመቀጽበት መውረድ የጀመሩትን እምባይን አይተው እማማ ሻሼ በድንጋጤ ልጅ አልሰማህም እንዴ አሉኝ።
ምንም ሳልመልስላቸው እማማ ያለችበትን ሆስፒታል ሊነግሩኝ ይችላሉ አልኳቸው። አራ እንዴም ሆነ ብቻ ና አትሄድም እኔም አብሬ እመጣለሁ ብለው መኪናዬን ካቆምኩበት ተከትለውኝ መጡ። ወደ ጥቁር አንበሳ ሆስፒታል ይገርማል በደመ ነፍስ ነበር እምነደው። እንደደረስን እማማ ሻሼ ቀደም ብለው ና ልጅ በዚህ ነው ያለችው ብለው ሲወስዱኝ እንደጠበኩት አልነበረም። እኔ አሰብኩት ማንኛው በሽተኛ ሚተኛበት ክፍል ውስጥ ነበር። ትዙዬ የተኛችበት ክፍል ግን ICU ወይም intensive care unit ነበር። ICU ክፍል ማለት ልዩ ክትትል የሚያስፈልጋቸውና በጠና የታመሙ በሽተኞች የሚተኙበት ክፍል ነው። ተስፋ ቆረጥኩኝ። ክፍሉን እንዳየው ወለሉ ላይ ቁጭ ብዬ ሁለት እጆቼ ጭንቅላቴ ላይ በመጫን እንባዬን ዘረግፈው ጀመር። በጣም ከፋኝ። ውስጤ ባዶነት ተሰማኝ። ልክ በእጄ ህይወቷን እንዳሳጧት አሰብኩኝ። አው እኔ ነኝ የገደልኳት ብዬ ሳይታወቀኝ ጮኩኝ። እማማ ሻሼ አረ በፈጣሪ እንዳይባል አሉኝ። እሳቸውን ተከትለው የተጠጉኝ ትዙዬና ነበሩ። ምንም አላሉኝም። አሁንም የጠበኩት አንተ ነፍሰ ገዳይ ልጄን ምንድነው ያደረክብኝ ይሉኛል ብዬ ነበር ያሰብኩት። አዮብ ልጄ ጠንካራ ሁን የትዙዬ ነገርስ ከባድ ነው አሉኝ። ቀና ብዬ ሳያቸው አይናቸው በእንባ ብዛት አብጦ በርበሬ መስሎ እንደዛ ያለው አይናቸው እንደዛም እንዳለ አይናቸው እንደ ያለመሰሰት እንባ ያፈልቃል። ከተቀመጥኩበት ተነሳውኝና አቀፍኳቸው። እሳቸውም አጠፋቸው መለሱና እቅፋቸው ውስጥ ያሉኝ ሲስተር ብለው ሐኪሟን ሲጣሩ እኔም ወደሷ ፊቴን ሳዞር ከኔ ቀርመው እባክሽ ልጄና አንዴ ፊቷን አሳዩ እባክሽ ብሎ በተማጽኖ ለመኗት። ሲስተር የትዙ ባለቤቷ ነው አሏት በመቀጠል። እሺ ተከተለኝ ብላ ክፍሉን ከፍታ ስትገባ ተከትያ ገባው። የኔ ትዙ ሙሉ ለሙሉ አልጋው ሞልቷለች። አልቻልኩም። የተኛችበት አልጋ ላይ ተጠግቼ ተደፍቼ ነበር። ትዙዬ በእጇ አይቪ ደረቷ ላይ ህክምና መሳሪያዎች በፊት ለፊቷ የልብ ትርታ መቆጣጠሪያ ማሽን ተደርጎላታል። ትዙዬ እኔ ነኝ ለዚህ ዳረኩሽ እኔ ነኝ እኔ ልልት እኔ ማረባ ሰው ነኝ እያልኩኝ ሳለቀስ ያየች ነርስ ወንድሜ ይበቃል አይዞን ልትነቃ ትችላለች ከእግዚአብሔር ፍቃድ ጋር ብላ ትከሻዬን ካደረገችኝ ተነስቼ ክፍሉን ለቅቄ ወጣሁኝ። እማማ ሻሼና እማማ ተዋበች ማለቴ የትዙዬና አብረው ከክፍሉ ውጭ ያሉ እንግዳ ወንበር ላይ ተቀምጧል። ሄጄ አጠገባቸው ቁጭ አልኩኝ። ምን ማድረግ እንዳለብኝ እያሰብኩኝ ተስፋ አድርግ ተስፋ በሌለበት ሰዓትም እንኳ ቢሆን የሚል አባባል በጭንቅላቴ መጣ። ማን ነበር ያለው አልኩኝ። አሁንም ተስፋ ባለመቁረጥ ከእግዚአብሔር ጋር ትዙዬን አድናታለሁ ትድናለች አልኩኝ ከፍ ባለ ድምፅ። ነርሷ ባጠገቤ ስታልፍ ሲስተር ብዬ ጠሯት። አቤት አለችኝ። ትዝታን የሚከታተላትን ዶክተር ማነጋገር ይችላሉኝ ብዬ ስጠይቃት፣ አዎ ትችላለህ፣ ኦፒዲ ምርመራ ክፍል ቁጥር 2 ዶክተር መሐመድ ብለህ ማናገር ትችላለህ አለችኝ። አመሰግናለሁ ሲስተር ብያት ወደ ዶክተሩ አመራው። እዛ እንደደረስኩኝ በሩን ሳንኳኳ ከውስጥ ይግቡ የሚል ድምጽ ስሰማ ገብቼ ሰላምታ ከተለዋወጥን በኋላ ተቀመጣልኝ። በእጁ የምቀመጥበት ወንበር እያመላከተኝ ቁጭ አልኩ። ምን ልተባበረ ወንድም ሲል ጠየቀኝ። እኔም ውስጤ ምን ይለኝ ይሆን በማለት ፍርሃት ይለኛል። እዮብ እባላለሁኝ የወይዘሮ ትዝታ ባለቤት ነኝ እዮብ እባላለሁኝ የወይዘሮ ትዝታ ባለቤቷ ነኝ ብዬ አይን አይኑን ማየት ጀመርኩኝ። ከአይኑ የሚነበብ ነገር ያለ ይመስል በእርግጥም ከፊቱ የያዘን ድባብ ያነበብኩ መስሎኝ ባለኝ የፍርሃት ስሜት መጠየቅ የፈለኩት የትዝዬ ማለት የትዝታን ሁኔታ ነበር። ያው በጊዜ የተፈጠረው ምን እንደሆነ ለማወቅ ስላልነበርኩኝ ነው አልኩት። እሺ አቶ እዮብ ብሎ ንግግሩን ቀጠለልኝ ዶክተሩ፣ የወይዘሮ ትዝታ በሽታ የልብ ድካም በሽታ ወይንም ሀርት አታክ ይባላል አለኝ። አንተ በሰዓቱ ባትኖርም እናቷን አንድ ነገር ጠይቀናቸው ነበር። ምንም አይነት በሽታ እንዳልነበረባት ግን ጊዜው ቢረዝምም ትንሽ ልጅ እያለች ከልክ በላይ ድካም ስሜት ይሰማት ነበር፣ ካደገች በኋላ ግን ምንም ታማ አታውቅም ነበር ያሉኝ አለኝ። በፍርሃት እየተንተባተብኩኝ ዶክተር የኔ ትዙ ፍጹም ጤነኛ ነበረች አልኩት። በአይኔ የእንባ ዘለላዎች እየወረዱ ዶክተር መሐመድ ከወንበሩ ተነስቶ ፊት ለፊቴ ባለው ወንበር እየተቀመጠ ተረጋጋ ቶዮብ አለኝ። ምን መሰለ ቶዮብ ሲለኝ አቤት አልኩት። ወይዘሮ ትዝታ የልብ ድካም በሽታዋ በውስጧ እንደነበር ነው የምርመራ ውጤት የሚያሳየው። ድንገት እንዲሆነችው ግን በውስጧ የሚያስጨንቅ ወይም የሚያስቆጣ ነገር ሲኖር ነው። አብዛኛው እንዲህ ያለ አደጋ የሚያጋጥመውን በዛ ጊዜ ነው። ስለዚህ እኛ በተቻለን አቅም እየተከታተልናት ነው፣ ሁሉንም ነገር እያደረግንላት ነው። በአላህ ፍቃድ ልትነቃም ትችል ይሆናል አለኝ። እያለቀስኩኝ በተቆራረጠ ድምፅ እባክን ዶክተርዬ ወደ ውጭ ሀገር የምንሄድበትና የምትድንበትን ሁኔታ ካለ አማክረኝ ብዬ በጉልበት የተደፍቼ ጉልበቱ ላይ ስወድቅ በድንጋጤ ብድግ አድርጎ እያነሳኝ፣ አቶ እዮብ እንዲህ መሆን የለብም። የተሟላ መሳሪያዎች አሉ፣ በተገቢ ሁኔታ እየተከታተልናት ነው። ከዛም ፈጣሪ ይጨመርበታል
አንተ መታደገው ነገር ግን ለተያት ስትገባ በተሻላቀም የድሮ ደስ የሚል ተዘታችሁን ቀስ ይያልካዋራት ልክ እንደሰማች ያው እንዳለች እንዲህ ብታደርግ ጥሩ ነው አጆናቶ ይፍ አላካ አንተ ጋር አለኝ አመሰግናለሁ በየ ክፍሉ ለቅቄ ወጣሁኝ ወደዛ መረኝ እማማሻሽ ቤታቸው ተመለሱ መሰለኝ እማማቷ አበች ብቻቸውን ኩርምት ብለው አግዳሚውን በር ላይ ቁጭ ብለው ነበር በጣም አሳዘኑ የኔ ጦስ እርሶ ጋርም ደረሰ ይያልኩኝ በውስጥ የቀረብኳቸው ለጄ መጣ ተቀመጥ አሉኝ አዎ ማማ አልኳቸው አጠገባቸው ተቀመጥኩኝ በመካከላችን ዝምታ ሰፈነ በመካከል ተኝቶ እንደነበር ሰው እንደመንቃት ብዬ እማማ አይቻ ተመጣለው ብዬ ከተቀመጥኩበት ተነሳሁኝ ከዛም ትዙ እየተኛችበት ክፍል ሰመጥኩኝ አልጋ ባለው ወንበር ቁጭ ብዬ ግራ እጇን ቀስ አድርጌ መዳፊ ውስጥ አኖርኩ ትዙዬ አልኩኝ በምን እንደምጀምርላት ግራ እየተጋባሁ የምትጠየፊው ወይንስ የምትወጁ ውድ ፍቅረኛሽዩ ማንን ሆኝ ላውራሽ እኔ ልልት አልኩኝ እውነት ነው ልብ የሚሰበረው ልብ በሰጡት ሰው ነው ይባላል እውነት ነው ልብ የሚሰበረው ልብ በሰጡት ሰው ነው ይባላል እውነት ንጹህ ልብሽ ሰጠሽኛል እኔም ከመታሰቢ በላይ የኔም ልብ ሰጠችሽ የሰጠሽኝን ልብ በልቤ እየተንከባከብኩኝ አኖርኳት የኔ ልልት ሁሉም የልቤ ንግስት ነሽ ትዙዬ እኔ ማር ኡፍ ሳምንቱ የተፈጠረው ግን ለራሴ ማልገባኝ እንቺን ለማስቀየም አስበይም አይደለ እንዴት ብዬ ላስረዳሽ ንግስት ሰው ገጥሞት የማይቆ ለሰው የማይነገር ጉድ ነበር የገጠመኝ ትግስት ለወዳትና ካንቺ በላይ ለማግጥብሽም አስበያል ነበር ባንቺ ላይ ለማግጥብሽም አስበያል ነበር ለዛም ነበር የነገርኩሽ ለልቲ ያኔ ምንም ሳልደብቅ ነበር የነገርኩሽ ለልቲ ግን ለራሴም የማይፈታህልም ነበር የሆነብኝ ትግስት ማለት ከሁሉም የተፈጠሩ ምርጥ ምርጥ ስጦቶች ያልታደለች ሴት ናት የቲስ አስቀያሚ በሁሉ ነገሯ በጣም አስጠሊት የሆነች ፍጡር ናት ከኔ ጋር ስትጠጋ ግን ለምን እንደሆነ ባላውቅም ታሸንፈኛለች ከልክ በላይ የጠሏት ቢሆንም ይሄን ዋቀኝ ነው ውድ አሁን ሁሉንም እንተውና ያ ያሳለፍናቸው ወርቃማ ትዝታዎች አንድ ላይ እንተረካቸዋለን አለሚ አንቺ ያደመጥሽን የተረክልሻለሁ ግን እንዳትስቂብኝ ልክ እንደ ክቡር አርቲስት ፍቃዱ ተክለ ማርያም ነፍስሽ በገነት ያኑራት ድሮ የጋሽ ፍቃዱ ተረካ ተወጄ ነበር አይደል እንደሱ አተራረክ ባልችሎ መሞከራለሁ ካንቺ የሚጠብቀው ዝም ብለሽ ሳትረብሽ ማዳመጥ ነው በዬ ልክ ያያየችኝ እንዳለ ሁሉ ፈገግ አልኩኝ ትዝ እየታስተውሻለሽ ያኔ ሁለተኛ አመት ዩኒቨርሲቲ ተማሪ ያለሽ ሁሉም ከመማረሳቸው ትዝታዎች ናቸው ለእራት ግብዣ ተቀጣጥረን ልክ 12 ሰዓት ሲል ግቢ ድረስ መጥቼ ወስጄሽ ከዛ ወደ ጊዮን ሆቴል ነበር ያመራነው ከዛ በደስታ ሀሴት ተሞልተን ነበር ሁለታችን ወንበር ይዘን የፍቅራችንን ጣም እያጣጣምን ይያለ ልክ ያዝነው እራት እንደመጣለን በፊት ለፊትሽ ያባትሽ ጓደኛዬ ነበሩት አቶ አየለ አይተሻቸው የምግብ ጠረጴዛ ስር ስትገቢ ትዝልሽ ይገጠመኝን መቼም ማረሰው ማሪ በነገራችን ላይ የትዙዬ አባት በህይወት የሉም እያልኩኝ ብዙ ያሳለፍናቸው በንባም በሳቅም ይያጀብ ቋውራውላት ቀን በቀን ማውራት የየለሰራ የሆነ ትዙዬ ይግልት ነቃቀርቶ ፀሐይ የሚመስል ፊቷም ቀን በቀን እየከሰመና እየገረጣ እየሄደ ነው ተስፋዬም በዛው ልክ የማማ ሚሉ ይታወቀኛል ውርጧት ነበር ትዙዬ ታዘዘላት መዳኒትን ለመግዛት ወደ መዳኒት ክፍል አመራው እማማቷ ብቹልም ቁጭ ከሚሉባት አግዳሚን በር ቁጭ ብሏል እማማ መዳኒት ገዝቼ እመጣለሁ ብያቸው ነበር ይልኩት ልክ መዳኒት ገዝቼ እንደተመለስኩኝ ግን ያልጠበቅኩን ነገር ነበር የገጠመኝ እማማቷ ብች በረቀት ሳያቸው ወለሉ ላይ ተንበርክከው በደከመ ድምጻቸው ሪታቸውን ያሰማሉ ልጄ ትዙዬ ከማን ጋር ጥለሽኝ ይርሽ እያወቅሽ ብቻዬን መሆኔን ይላሉ በእናትስ አስጨከነሽ ይያሉ ሲጮው ድምጻቸው ጆሮዬ ላይ ዛሬም ድረስ ታተሞ ይቀርው ተኩስ ነው ከዛ ምን እንደተፈጠረ አላውቅም ነበር አዮቤ በጣም አዝናለሁ ሀዘንን አነሳውብ ምን ማለት እንዳለብኝ አላውቅም ለትዙዬ መንግስተ ሰማያት ያወርሳት በዬ በንባ የረጣጣዋይኖችን በእጆች የመጠራረክ ሲጀምር አጠገቡ የነበረ ሶፍት አቀበለኝ እኔም አመሰግናለሁ ብዬ ቀናስል አይኖቹም መንታ መንታ ያነቡ ሲጋራውን በላይ በላይ አጤስ ያዘ ወንዴ ከዛም አላለው ብሎ ቀጠለ አኪሞቹ እንደነገሩኝ በአራተኛ ቀን የነበር የነቀውት ለካ ራሴን ስቼ ቆይቼ ነበር ሳልቀብራት ቀረኝ አይ ቁም ያፈርሳል አለብሳት ቀረው ሆስፒታል እንደወጣሁኝ ቀጥታ ወደ ትዙዬ እናት ማማቷ አበሽ ቤት ነበር ያመረውስ ልክ ብቅ እንዳልኩኝ ሁሉም ጎረቤቶች ማልቀስ ጀመሩ አማማቷ አበች ጸጉራቸውን ላጭተው ጥቁር በጥቁር ለብሰው ፊታቸው ክስት ብሎ ያነባሉ እኔን ሳይውማ ስፍስፍ ብሎ ማልቀስ ቀጠሉበት
እኔ ቆሜ ሳለቅስ ያዩ ተከሻይን ከፍ አርገው ወንበር ላይ ሲያስቀምጡኝ ማማቱ አብሽ ከተቀመጡበት መንጣፍ ተነስተው አጠገቤ መጥተው እየተቀመጡ ልጅ ከእንግዲህ ትዙ ይለችም ጥላን ይዳለች ይያሉ እቅፋቸው ውስጥ አኖሩኝ። እኔም ማልቀሴን ቀጠልኩ። በጣም ያሳዝኑ ነበር። ስፋ በቆረጠ ድምጻቸው ልጅዮ እባክ ብቻ እንዳትሆኝ እንዳትረቅብኝ ማንንም የለኝምና አንድ ልጅም ጥላኝ ይዳለሽ ላትመለስ ይያሉ በተማጽኖ ለመኑ። እኔም እንባ ባዘለ ድምጽ እማማ ይዞን የተማለድም ሁሌም እርሱ ወጋውን አሉ አልኳቸው። ጎረቤታቸው ይበቃል ለባካቹ ሷም ተረፈበት ይያሉ በዛም በዚህ የሚቆጡን ጀመር። እንደዛ ይያልን 7 ቀኑ ሞላ። ያው ድንኳኑም ከፈረሰ ቆይ የቀረቀ መላለሰ። እኔ ግን ስካውን ያልተመለሰ ጥያቄ ነው ያለኝ። ትግስት ማነች? እማማቷ ብቻስ እንዴት ሊያስጠጉን ቻሉ? ያ ሁሉ ጥላቻ ወፍ ዘራሽ ከየት እንደመጣ የማይታወቅ ማን ይያሉ እየሰደቡኝ ነበሩ ሴትዮ። እንዴት አሁንስ የልጄ ገዳይ ነው ሰሩልኝ አላሉኝ? እንቅልፍ ያሳጠኝ ጥያቄ ነበር። እንደዛ ይያል እማማን እየተመላለስኩኝ እየጠየቃቸዋለሁ። የኔ ህይወት ግን ሙሉ በሙሉ ተቀየረ። ምክንያቱም ከተዙዬ በኋላ በሞቀ አልጋ መተኛት እንዴት ይቻላል? እንዴትስ እንቅልፍ ይወስደኛል? እንዴትስ በሞቀ ቤትና ሶፋ አቀምጣለሁ? ለኔ ትልቅ ፈተና ሲሆንብኝ ነበር ወደዚህች መታያት ላዳ ታክሲ እንደ ቤት አበጃጅቼ መኖር የመረጥኩት። ምንም እንኳን ለጊዜው ከልክ በላይ በጣጣም ራሴን ብጥልም ለትዙዬ ሊጠቅማት አይችልም በያሰብኩኝ እየዋልኩ ያደርኩ። ለትዙዬ የሚጠቅማት ባለኝ አቅም የተከፉትን መርዳት፣ የጎዳና ወገኖችን ማገዝና ባለኝ አቅም የጎዳና ልጆችን ሰብስቤ ማስተማር አሰብኩኝ። ከዛም እንደዛ ማረግ ጀመርኩ ላለሁ። በዚህ ሰዓትም ያው ማማቷ ብቻን ሳልጠይቃቸው 15 ቀን ያክል አልፎኝ ነበርና ቀዳሜ ጧት ነበር ማማን ለመጠየቅ መሄድ እንዳለብኝ ያሰብኩት። የሚያስፈልጋቸውን በያሰብኩትን አንድ ባንድ ቤት አስቤዛዎችን ገዛች ያመረው። በር ሳንኳኳ አባ ነበር የከፈቱልኝ። አባ ማለት የማማቷ ብቻ ነፍስ አባት ማለት ነው። ከተሳለምኳቸው በኋላ ሰላምታ ተለዋውጠን እሳቸው ቀድሞኝ ቤት ገቡ። ገባለየ ስፈልገ ነበር መጣ አሉኝ። እሺ አባ በያስቀድሜ ማማ ይሉም እንዴ አልኳቸው። እሺ አባ ማማ ይሉም እንዴ በየጠይቂያቸው ነበር ለዛ እኮ ነው ስፈልግ የነበሩ አሉኝ። እሺ አባ ይንገሩኝ አልኳቸው። ልቤ እንደ ከበሮ ይመታል ምን ይሉኝ ይሆን እያልኩኝ እናት ወይዘሮ ተዋበች ርቀው ሄደዋል አሉኝ። አባ አልገባኝም እማማ የት ነው ሄዱት ስላቸው እናት ወደ ጥሩ ቦታ ነው ሄዱት አትደንግጥ ልጅ አሉኝ። አሁንም ግራ ተጋብቻለሁ። አይናቸውን እያየሁ ፈዝጄ ቀረሁ። ብለው ጉሮሯቸውን ከጠራረጉ በኋላ ልጅ ወይዘሮ ተዋበሽ ገዳም ገብቷል እየሰማኝ ነው ልጅ ከልጅ በኋላ ምንም የቀረ ነገር ስለሌለኝ ቀሪ ህይወቴ እግዚአብሔር ጋር ብታረቅ ይሻለኛል ብለው ነው ሄዱት። ሳይታወቀኝ ስቅስቅ ብዬ አለቀስኩ። እኔ በቃሌ ጠብቄ ስላልጠየቅኳቸው ቀረ ብሏቸው ነው ሄዱት። ማረባ ሰው ነኝ ትዙዬን ከሞት አላዳንኳት አሁንም እናቷን መንከባከብ ስላቃቴ ነው የከፋቸው ሲከፋቸውም ለዛ ነው ብንብል የሄዱት እያልኩ ሳለቅስ በስማም በልጅ እሳቸው ሄዱት ወደ ተመረጠው ቦታ ነው እድለኛ የሆነ ሰው ብቻ የሚሄድበት ያን ያክል የምታዝንበት ነገር የለብህም አንተም በጣም እንዳተንከባከብካቸው እሳቸውም የሰፈሩ ሰዎችን በሙሉ ይመሰክሩልሃል ለቃልን ይኖርከው ጎበዝ ልጅ ነህ አሉኝ። ወይዘሮ ተዋበች ግን የበደሉ በደል እንቅልፍ ስለነሳቸው ነበር ይውሳኔን የወሰኑት። እንዲህ ካላደረግኩኝ እግዚአብሔር ይቅር አይለኝም ብለው ስላሰቡ ነበር። አንተም እግዚአብሔር ይቅር እንዲል ይቅር ትላቸው ማጸናለሁ አሉኝ። አባ ምንም የበደሉ የበደል የላቸውም ይልቁንስ እኔ ነኝ የበደልኳቸው። ድሮም ማንኛውም ወላጅ የሚያደርገው ነገር ነው ያደረጉት። እንደምታውቁት የኔና የተዘታ ትዳር አይፈልጉትም ነበር እንድንጋባ። ምክንያቱም እኔ ዘመድ የለኝም መውለድ አልችልም በዚህ ምክንያት አይፈልጉኝም ነበር። እሳቸውም አንድ ልጃቸው በስታ የልጅ ልጅ እንዲያዩ ነበር የሚፈልጉት። ከዛም ፍቅር አሸነፈና እኔና ትዙዬ ስንጋባ እኔም በጥላቻ መንፈስ ነበር የሚያዩኝ። እኔም አንድ ቀን ይተውታል በማለት በተስፋያች ቀን እየጠበቅኳት እያለሁ ነበር እግዚአብሔር ኃያል ትዙዬን ይቀማኝ ብዬ ሳለቅስ በሳቸው ፊት ልጄ ሁሉ ነገር እንዳልከው ሆኖ ወጉ ግን ወዲህ ነው አሉኝ እጃቸውን ሪዛቸው ላይ እየደራረዙ። እኔም አይኖችን እየጠራረኩኝ በጥሞና ለማዳመጥ ሞከርኩኝ። ልጅ አንተና ትዝታን ለመለየት ፍጹም ስህተት በሆነ መንገድ እግዚአብሔር በማይወደው ነበር እሳቸው ያረጉት። ለዚህም ነው የትዝታ ልጃቸውን የት እስከ ማጣት የደረሱት አሉኝ። የትዝታ የት ማጣት የእሳቸው እጅ ያለበት ማለት ነው ብዬ ስቀበጣጥር ልጅ ተረጋጋ፣ ዝም ብላ አድምጠኝ
አሉኝ አባ። በመቀጠልም እናት እንዴት ልጇን ትገርላለች ብለህ ታስባለህ? እንደዛ አይታሰብም። ገና አንተንና ተዘታ ለመላእክት የተጠቀሙበት መንገድ ስህተት ነበር ማለቴ ነው። አመንዝራ ሴት ማለቴ በዘመኑ ሴተኛ ዳሪ እንደምትሏቸው አንድ ሴት በብር ገዝተው ምስኪኑና አንተ ካፍቴሪያ መጣ ስራ እንድትቀጠር በማድረግ ከዛም እየዋለች እያደረች አንተን በትዳር እንድትማግጥ እንድትወሰልት ከእግዚአብሔር መንገድ እንድትወጣና ኪዳንን እንድትረሳ በማድረግ ከለታት አንድ ቀን ትዝታ እጅ ከፍንጅ ብትይዝ አንተን ጥላ ትመጣልኛለች ከዛም ለሌላ ሰው ድራት አለው ብሎ ነበር ያሰቡት። አንተና ትዝታን በመላእክት ቢሳካላቸውም የትዝታን ህይወት ማለፍ ግን ምክንያት ሆኗል። ነፍሷን በአጸደ ገነት ያኖራት ነበር ያሉኝ። እኔ ንዴት አይሉት አዘን ድብልቅልቅ ባለ ስሜት ውስጥ ነበርኩኝ። አይኖቼ በዝናብ ልክ ያፈሳሉ። ሴተኛ ዳር ያሏትን አስተዋወስኳት። አዎ እሷ ነበረች ትዕግስት አልኩኝ ሳይታወቀኝ። አሉና አሁን ያለፈው አልፏል። እሳቸውም በሄዱበት እግዚአብሔር በቀና መንገድ እንዲቀበላቸው ከልብ ይቅር እንድትላቸው በፈጣሪ ስም ለምንሃለሁኝ። ደግሞም ለምትወዳት ትዝታ ብለ እሷም በቀብሯ ጥሩ ረፍት እንድታርፍ ብለው የትዙ ስምን ሲጠሩብኝ አንገበገበኝ። ኧረ አባ ይቅር ብያለሁ ከልቤ፣ እማማን በሄዱበት ይቅናቸው አልኳቸው። በእውነትም ከልቤ ነበር ይቅር ያልኳቸው፣ ምንም ቢሆን የትዙዬ እናት ናቸውና። ተባረክ ልጄ ብለው መረቁኝ። አባ አልኳቸው። አቤት ልጄ አሉኝ። እማማ የሄዱበትን ገዳም ያውቁ ይሆን እንዴ? ሲመቸኝ እጅ እንድጠይቃቸው አልኳቸው። ልጄ ከእንግዲህማ ሆይ ተዋበች ልታገኛቸው አትችልም፣ ርቀው ነው የሄዱት። እሳቸውም ለማንም ያሉበትን ቦታ እንዳልናገር ቃል በሰማይ በምድር አስገብቶ ነው የሄዱት። ከእንግዲህ እንደማላገኛቸው ተስፋ ቆርጬ አባን ተሰነባብቼ ቤቱን ለቅቄ ወጣሁኝ። ወደ ቤቴ እየተመለስኩኝ ወይቻለም አልኩኝ። እማማ ተዋበች፣ ትዕግስት፣ ትዙ በሐሳቤ እየተፈራረቁብኝ ነው። ትዕግስት ሴተኛ አዳሪ ነበረች ማለት ነው አልኩኝ ለራሴ እየጠየቅኩኝ። ሴተኛ አዳሪ ለመሆን እሷም የራሷም የሚያሳዝን ታሪክ ይኖራታል ብዬ አሰብኩኝ። ምክንያቱም በነዛ በእኔ ዙሪያ ያሉ ማለቴ እየረዷቸው ያሉ ልጆች ታሪኮች በጣም ያማል። ትዕግስትም አንድ ከነሱ ትሆናለች ብዬ አሰብኩኝ። አንድ ሰው ሳይከፋው አማራጭ ሳያጣ ዓለም ፊቷን ካላዞረችበት በስተቀር ወደ መጥፎ ነገር እንደማይሰማራ እኔ የቅርብ ምስክር ነኝ አልኩኝ። አሁንም ከራሴ ጋር እያወራውኝ ነው። አሁን ጊዜን ሳላባክን ትዕግስትን ፈልጌ ባለኝ አቅም እንደዛ መረዳቸው ልጆች አግኝቻት ጥሩ ህይወት እንድትኖር ማድረግ ነው ያለብኝ ብዬ አሰብኩኝ። ወዲያው ልጆችን ሰበሰብኳቸውና ያው ልጆቼ ምልም መረዳቸው ልጆቼ ማለቴ ነው ትዕግስትንም ፈልጋት አልኳቸው። ተስማምተን ተለያየን። አሁንም ትዕግስትን ማፈላለጋችን አላቆምንም። ብዙ ሳንደክም አገኘናት። ትዕግስት በላስቲክ ቤት ሰርታ የምትኖር ሴት ነበረች። የጎዳና ሴት ሆናለች። በእግዚአብሔር እንዳትገለኝ ነበር ያለችኝ። እምበላው አጥቼ ነው እንዲህ መጥፎ ነገር የገባሁት፣ በምትወዳት ባለቤት ይሁንብ እንዳትገለኝ አለችኝ። በህይወቴ ምንም ጥሩ ነገር ባላይም በዚህ እድሜ ግን መሞት አልፈልግም። እንዲሁ የቁም ሟሾኜ ብቀር ይሻለኛል። እንደ እናቴ እላይ ላይ አፈር እንዲጫን አልፈልግም። በፈጠረ ባካ አትግደለኝ እያለች ስታለቅስ እኔም ከእሷ ጋር አለቀስኩ። ስሚን ትዕግስት አልኳት፣ እኔ ኢዮብ የድሮ ኢዮብ አይደለሁም። አንቺ ማሰብ ያለብሽ አሁን አዲስ ኢዮብ የሚባል አንቺ ማገዝ የሚፈልግ ከዚህ ህይወት ሊያወጣሽ የፈለገ ሰው ነው ከእግዚአብሔር ጋር እንደዛ ብለሽ አስቢ አልኳት። መታ ጉልበቴ ላይ ተደፍታ ማልቀስ ስትጀምር አስነሳዋት። በፈጣሪ አንተ ጥሩ ሰው ነህ ከልብ ይቅር በለኝ ስትለኝ እኔ ይቅር እምልሽ ካለሽበት መጥፎ ህይወት ወጥተሽ ካለብሽ ሱሶች ነፃ ሆነሽ ጥሩ ደረጃ ስትደርሽ ነው ይቅር እምልሽ አልኳት። ሐቁ ግን እንደዛ አይደለም፣ እንድትጎብዝ ብዬ ነው እንጂ እማማ ተዋበችን ይቅር ስላቸው ያኔ ቀን ነበር ይቅር ያልኳት። እባክሽ ያለፈውን ታሪክ እንድታነሽብኝ አልፈልግም ብያት ነበር። የራሷ ታሪክን በትንሹ ስጠይቃት ልክ እንደገመትኩት ነበር። ትዕግስት አባቷን አታውቅም። እናቷ ተደፍራ ነበር የወለደቻት። ሰው ቤት ልብስ እያጠበች ያሳደገቻት፣ ከዛም የቻለችውን እያደረገችላት እስከ ዘጠኛ ክፍል አደረሰቻት። ከዛ ነበር እሷም የችግሩ ሰለባ የሆነችው። እናቷ በጠና እየታመመች ስትመጣ ስትመረመር ኤች አይ ቪ ቫይረስ በደሟ ሲገኝ ተስፋ ቆረጠች። ብዙም ሳይቆይ ከዚህ ዓለም በሞት ተለየች። ከዛ ችግር ላይ ያለች ነበር በሰፈር አምስት ጎረምሶች የተደፈረችው። ኡፍ ከዚህ በላይ ስቃይ መስማት አልፈለኩም። አይዞሽ ሁሉ ነገር ይቀየራል ብዬ ዘጋሁት። ከዛ ተነሳችና ልጆቼ ጋር ተቀላቀለች እላለሁ። ልጆቼ ምልህ እነዛ ብዬ ስለምጠራቸው ነው። ከዛም የሚያስፈልጋት ነገር ሁሉም እንደ ልጆቹ እያደረግኩላት ትምህርቷንም ካቆመችበት እንድትቀጥል አረኩኝ። እሷም ከነበረባት ሱሶች ሁሉም እርግፍ አርጋ ትታ በጥሩ ሁኔታ ትከታተል ጀመረች። እኔ በሁሉም ልጆች እየተደሰትኩኝ መጣሁኝ።
እነሱ ጥሩ ደረጃ በደረሱ ቁጥር ተዙዬ በሰላም ነፍሷ ታርፋለች ብዬ ስለማሰብ ነው። እኔ ለተዙዬ ነፍስ ነው የምኖረው። ቀደም የጦስኝ ሻይ ስንጠጣ እሷ ናት ብዬ ነበር። ማን ናት ብለ ግራ በተጋባ ጥያቄ ጠይቀኝ ሰምቼ እንዳልሰማው አልፌ ነበር። ትግስት ለማለት ነበር እሷ ያልኩ። ትግስት 10ኛ ክፍል ማትሪክ ወስዳለች፣ ግን 11ኛ ክፍል ለመማር ነጥቡ አልሞላም ነበር። በግል ኮሌጅ ለሶስት አመት ክሊኒካል ነርስ አጠናቀቀች፣ በጥሩ ሁኔታም ተመረቀች። የዛን ቀን ደስ እንዲላት ብዬ ትንሽ የምሳ ዝግጅት አዘጋጅቼላት ትንሽ ንግር አደረኩኝና ትግስት ስል ጠሯት። አቤት ጋሼ ስትለኝ፣ አሁን ከልቤ ቅርብ ይሻለው የምርቃትሽ ስጦታም ይቅርታ ማለት ይሆናል ብዬ በእጅ ያስኳትን ትንሽ በስጦታ ወረቀት የተሸፋፈነሽ ፍሬም ሰጧት። አመሰግናለሁ፣ የኔ ምስጋና ግን ምንም አይደል፣ የእጅን እግዜር ይሰጣል ከሱ ታገኘዋለህ አለች፣ ፊቷን በእንባ እየታጠበች። ወንድሞቿ በጩኸት ክፍሏን አደመቁላት። ስጦታው ይከፈት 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 ሲሏት እዛው በቁሟ ከፈተችው። ጥቅስ ያለበት ፍሬም ነበር። ይገርማል። ጥቅሱ እንዲህ ይላል፣ ይቅር ማለት ለራስ ነው የሚል ነበር። በጣም ደስ አላቸው። ከዛም በመቀጠል በራሴ ድርጅት እህትና ወንድሞቿ ለመንከባከብ በሙያ ቀጠርኳት። ደስ የሚል ኑሮ እየኖረች ነው ላለው። አሁን ባለትዳርና ትዝታ አለማየሁ የምትባል የምታምር የሁለት ዓመት ሴት ልጅ አለቻት። ይህን ሁሉ ሲነግረኝ በተመስጦ እያደመጥኩት ነበር። እምባይም ወርዶ ጨርሶ ደርቆ ፊቴን ሲጨመድደኝ ታውቆኛል። እዮብ፣ ያንተን ለመግለጽና እዮብ እንዲህ ነው ለማለት በጣም ይከብደኛል። በጣም ጥሩ ሰው ነው። ካንተ ብዙ ነገር ተማርኩኝ። አንተ በእውነት ሙሉ ሰው ነህ። አመሰግናለሁ ወንዴ አለኝ። ግን ወንዴ አንተም ቃል የምትገባልኝ ነገር አለ። ምንድን ነው እሱ እዮቤ? አልኩት። ወንዴ እንደነገርኩ በሀቅ የኖርኩትና 13 ዓመት የተቃጠልኩበት ረመጥ እሳት የሆነ ህይወቴን ነው እንደነገርኩ። ስለዚህ ይሄን ጉዳይ ጽፌ እንግዲህ ለታዳሚ ያደርሳሉ ካልክ ፍጹም ተቃውሞም የለኝም። ካንተ 0.5 ሳንቲም መሰጠኝ አለለም። ማድረግ ያለብህ ግን እነግርሃለሁ፣ ቃልም እንድትገባልኝ ይፈልጋለሁ። ተሳክቶልህ መጽሐፍ ለመሸጥ አብቅቶ ከሸጥከው ብር 5% የሚሆን እንኳን ለተከፉ ለተቸገሩ እህት ወንድሞቻችን አደራ፣ የተከፉ እህት ወንድሞቻችን እንርዳቸው በሚል መርህ ቃል የግዴታ እንድታወጣ ቃል እንድትገባልኝ ይፈልጋለሁ ብሎ ጠየቀኝ። ቃል ቃሌ ነው። ዓላማ የተሳክቶልኝ መጽሐፍ አድርጌው ለአንባቢያን ጆሮ ካደረስኩት በእግዚአብሔር ፍቃድ ግማሹን እንዳልከኝ አደርጋለሁ። እዮብ፣ አንተ ለእኔ ሙሉ ሰው ነህ፣ ምስጋናዬ ከልብ ነው ብዬ ከተቀመጥኩበት ተነስቼ ተሰናብቼው ወጣሁኝ።